ምዕራፍ 2 ስነ ፍጥረት ስነ ማለት መልካም ማለት ነው ስነ መልካም ማለት ነው ሰነየ መልካም ሆነ ከሚለው የተገኘ ነው ማለት ነው በምትረዱት ጻፉት እናንተ ችግር የለውም እሺ በምትረዱት ቃል በቃልም መጻፍ የሚፈልግ ካለ የሚችል ጎበዝ ካለ ይጻፍ ግን እናንተ በምትረዱት ስነ ማለት መልካም ማለት ነው ሰነየ ማለት መልካም ሆነ አማረ ተዋበ ማለት ነው ከፍጥረት ጋር ሲገናኝ ደግሞ ስነ ፍጥረት ማለት የተዋበ ያማረ መልካም የሆነ ምንም እንከን የሌለበት በእግዚአብሔር አይን ሲታይ እንከን የሌለበት በእኛ አይንማ ብዙ ነገሮች አሉ። ይሄ መጥፎ ነው ይሄ ጥሩ ነው እንላለን በእኛ አይን። እግዚአብሔር ያነጻውን እግዚአብሔር ያከበረውን እግዚአብሔር የቀደሰውን አንተ አታርክሰው ተብሎ በያሐዋርያት ሥራ ምዕራፍ 10 ላይ ለቅዱስ ጴጥሮስ የተነገረ ይሄ ነው። ስለዚህ ስነ ፍጥረት ማለት መልካም የሆነ ማለት ነው። እንደገና ደግሞ ስነ የምትለው ደግሞ ሌላ ትርጉም ደግሞ አላት። ስነ ማለት መስማማት መዋሃድ ማለት ነው። መስማማት መዋሃድ የፍጥረታት መስማማት ማለት ነው። የፍጥረታት መስማማት እሺ። ስለዚህ እግዚአብሔር ስነ ፍጥረታትን በሙሉ ሲፈጥር መልካም አድርጎ እንከን የሌለባቸው አድርጎ ነው የፈጠረው ማለት ነው አይደል? አማርኛ መቃበሉ እሺ። አዎ መልካም አድርጎ ነው የፈጠረ። እነዚህ መልካም አድርጎ የፈጠራቸው ፍጥረታት ወደዚህ ዓለም እሱ በመላው ዓለም ዓለም ሳትፈጠርም በህዋ ላይ ወይም ህዋም ሳይፈጠርም ዝም ብሎ ብቻውን ይያለ ረዳት አስፈልጎት ነው ስነ ፍጥረታትን ፈጥሮ እንዲያግዙት ነው እንዲያዋሩት ነው ብቻኛ ሆኖ ነው ዝምተኛ ሆኖ ነው ለምን እንደፈጠራቸው ቢባል አይደለም። እግዚአብሔር የፈጠራቸው ስለ ሶስት ነገር ነው። ስነ ፍጥረታትን የፈጠረበት ምክንያቱ ስለ ሶስት ነገር ነው። አንደኛ ስነ ፍጥረታትን የፈጠረው ስለ ሶስት ነገር ነው። ክብሩ ጌትነቱ ብቻውን ተወስኖ እንዳይቀር ለመላእክትና ለሰዎች ስጦታ ሲሰጥ ነው። እሺ ትንቢተ ኢሳይያስ 47:7 ምዕራፍ 47 ቁጥር 7 ማለት ነው። ሁለተኛ ለምግበ ስጋና ለምግበ ነፍስ ሶስተኛ ጥረት የሚያስደንቅ የሰው ልጅ እንዲያውቅ ፍጥረት እንደሚያስደንቅ የሰው ልጅ እንዲያውቅ በቀንፍ ውስጥ ለአንክሮና ለተዘክሮ መንክር መደነቅ ማለት ነው። ድንቅ ማለት ነው። እሺ በእነዚህ ምክንያት ነው እንግዲህ እግዚአብሔር ስነ ፍጥረታትን የፈጠረው። እነዚህ ሶስት ነገሮች ወሳኞች ናቸው። እግዚአብሔር መፍጠር ያስፈልገው ብቻኛ ሆኖ አይደለም ያዋራው አጥቶ አይደለም ዝም ብሎ እንዲሁ መኖር ይችላል። ህዋም የለም ይሄ አየር የምትሉትም እሱ በሰው ባህሪ በሰው ማንነት የሚታወቀ ማምላክ ስላልሆነ እንድናውቀው ፈጥሮ መግዛትም ፈልጎ አይደለም ፈጥሮ ማስገዛትም ፈልጎ አይደለም ፈጥሮ የሚገዛ ቢሆንም ግን ፍጡራን እኛ እግዚአብሔር ማን እንደሆነ እንድናውቅና እንድንወደው እንድናደንቀው ከፍቅሩ በረከት እንድንካፈል ከስልጣኑ ከቸርነቱ ከሁሉ ነገሩ በረከት እንድንካፈል ነው የፈጠረው። እሺ እግዚአብሔር ስንት ፍጥረታትን ፈጠረ ብላችሁ ጻፉ። ስንት ፍጥረታትን ፈጠረ ከስር ደግሞ በስንት መንገድ ፈጠረ በስንት መንገድ ፈጠረ አላችሁ። መጀመሪያ እግዚአብሔር ስንት ፍጥረታትን ፈጠረ ከዛ ደግሞ በስንት መንገድ ፈጠረ ሶስተኛ ደግሞ በስንት ቀን ፈጠረ
እነዚህ ነው አሁን ምን ነው ከዚህ በታች ያሉት በሙሉ ሶስተኛ በስንት ቀን ፈጠረ በስንት ቀን ፈጠረ እነዚህ እና ያለን አሁን እሺ ፍጥረታት በአለም ላይ ያሉ ፍጥረታት አሁን ሳር ቅጠል ምናምን ይያለን ወይ እንስሳዎቹ እንደዚህ ያንዳንዳቸውን ብንጠቅስ ቆጥረን ጨርሰዋል በባህር ውስጥ ያሉትን አንጨርሳቸው ስለዚህ በሶስት መንገድ ተመድበዋል በአመጋገባቸው በአኗኗራቸውና በባህሪያቸው በእነዚህ ተመድበዋል ተውት አትጻፉ ችግር የለው በምን ተመድበዋል በአነጋገራቸው በአኗኗራቸውና በባህሪያቸው ነው በአመጋገባቸው ይቀርታል በአመጋገባቸው በባህሪያቸውና በአኗኗራቸው በእነዚህ ተመድበዋል የሚፈልግ ይጻፍ ችግር የለው እየሰማው ይመጻፍ ይችላል የሚል ሰው ይጻፍ ብዙ የሚከብድ ነገር አይደለም ማለት ነው እነዚህ በባህር ውስጥ ያሉት ለብቻ ራሳቸውን የቻሉ ፍጥረታቶች ናቸው ይነጋገባሉ በየብስ ላይ ያሉት ፍጥረታት ደግሞ ለብቻ ራሳቸውን የቻሉ ናቸው ይነጋገባሉ በሰማይ ላይ ደግሞ ሌሎች ፍጥረታቶች አሉ ደግሞ በሰማይ ላይ ያሉት ፍጥረታቶች ጨረቃ ከዋክብት ፀሐይ ሰማያት መላእክት ነህዋ አኖስ የሚባለው እዚህ ምድር ደግሞ ውቅያኖስ አኖስ እና ውቅያኖስ እዛ ያለው ፍጥረት በሙሉ እንዳለ ሌላ ዓለም ነው ይሄ የብስ ላይ ያለው ደግሞ ሌላ ዓለም ነው ባህር ውስጥ ያለው ደግሞ ምንድነው ሌላ ዓለም ሌላ ባህሪ ሌላ አኗኗር አላቸው ማለት ነው እንደዚህ ከፍለን ስናያቸው 22 ይሆናሉ ስለዚህ በዓለም ላይ እግዚአብሔር ስንት ፍጥረታትን ፈጠረ ሲባል 22 አይነታትን ፍጥረታት ፈጥሯል ይሄን ያዙት እሺ እግዚአብሔር እንዴት አድርጎ ነው የፈጠራቸው በምን በስንት መንገድ ፈጠራቸው ሁለተኛው እንደዛ ነው አይደል በስንት መንገድ ፈጠራቸው አዎ በሶስት መንገድ አንደኛ በዝምታ ወይም በአርምሞ አንደኛ በዝምታ ወይም በአርምሞ በዚህ በዝምታ የተፈጠሩ ፍጥረታት አራቱ ባህሪያተ ስጋ ከምድር የተገኙት ማለት ነው አራቱ ባህሪያተ ስጋ በቅንፍ ውስጥ መሬት ነፋስ በቅንፍ ውስጥ ፈጠንኳል አራቱ ባህሪያተ ስጋ ብላችሁ በቅንፍ ውስጥ መሬት ነፋስ እሳት ውሃ ከተቀነፉን ዝጉት እነዚህ አራቱ ባህሪያተ ስጋ ይባላሉ አምስተኛ ሰማያት ለማ አምስተኛ ሰማያት አይደለም አራቱ ባህሪ አራት አይደል ያልኳችሁ አራት አልጠቀስኩ አምስተኛ ቀነፉን ዘግታችሁ ነጠላ ሰረዛችሁ ዝም ብላችሁ ቁጥር አጻፉ አንኩ በዝምታ የፈጠራቸው ነው በዝምታ የፈጠራቸው እየነገርኳችሁ ነው እንዲሁ በማሰብ ብቻ ስላሰባቸው ብቻ የተፈጠሩ ናቸው እንግዲህ እነዚህ ምን አግራችሁ እግዚአብሔር በማሰብ ብቻ የፈጠራቸው ሰማያት ጨለማና መላእክት ሳይናገር በቃ እንዲሁ ጸጥ ብሎ የፈጠራቸው ጨለማ ሰማያት መላእክት እና አራቱ ባህሪያተ ስጋ ማለት ነው አጠቃላይ ስንት ሆኖ ስምንት ሰባት ነው ሰባት እሺ ከዛ ሁለተኛ ደግሞ በመናገር ወይም በነቢብ ወሉት ባህሪያት እትለይ ይሻልሽ መላእክት በቃ ዘጋሽ ጫርሽ እሺ እንደገና ደግሞ ሁለተኛ መንገድ የፈጠረበት መንገድ ደግሞ በመናገር ነው በመናገር እያወራ ቃል ድምጽ አውጥቶ ይሁን እንደዚህ ይሁን እያለ የተናገረባቸው ያፈጣጠር መንገዶች አሉ። እነሱ ደግሞ ብርሃን ጠፈር አት ፀሐይ ጨረቃ ከዋክብት እንስሳት
በምድር ላይ ደግሞ እንስሳት አሁን ማልባት ፈተና ላይ ለምሳሌ በመናገር የፈጠራቸው ፍጥረታት በምድር ላይ ብላችሁ ምን ትላላችሁ እንስሳት ነው ቀላል እንስሳት በመናገር ነው የፈጠረው ይሁን ሲል ሆኑ በቃ እሺ ሶስተኛው የፈጠረበት መንገድ ደግሞ በተግባር ወይም በስራ በገቢር ወይም በስራ ገቢር እ ገቢር ወይም ስራ በዚህ የፈጠረው አንድ ፍጥረት ብቻ ነው ማን ነው እሱ ሰው እሺ መሬትን ሲፈጠር መሬት እግዚአብሔርን ይመስልልናል አዳምጡ ዝም ብላችሁ እሺ ሐሳቡን ተቀበሉ ዝም ብላችሁ መሬት የእግዚአብሔርን ባህሪ ይወክልልናል መሬት የዘሩባትን ትሰጣለች የዘሩባትን ታበቅላለች ሳትሰስት ለማንኛውም ትሰጣለች ዝናብ ሲዘንብባትም ትቀበላለች እህልም ሲሰጥባት ታበቅላለች እግዚአብሔርም ቸር ነው ማለት ነው መሬትን የፈጠረው የማንን ቸርነት ለማሳየት ነው ባለጸግነቱን ቸርነቱን ለማሳየት ነው መሬትን የፈጠረው ማለት ነው ስለዚህ መሬት ትሉና የቸርነቱ ምሳሌ ይበል የባለጸግነቱ ይቅርታ መሬት ትሉና የባለጸግነቱ ምሳሌ ልጅ ውሃ ደግሞ ውሃን የፈጠረው ቆይ አጻፉት ሐሳቡን ልግለጽላችሁ መጀመሪያ መሬትን የፈጠረው ደግሞ ማነው ውሃን የፈጠረው ደግሞ ውሃ መልክን ያሳያል ድሮ መስታወት አልነበረም እሺ ስለዚህ መልክ የሚታየው ምንም ይቀቡ ምንም ይሆኑ ውሃ ላይ መጣው ነበር መልካቸውን የሚያዩት ድሮ ጥንት ማለት ነው መልክን ያሳያል አይደል ውሃ በተለይ ንፋስ ካላናወጠውና ካልደፈረሰ ጥርት ሲል በደንብ ያሳያል ሰማዩ ስለዚህ በውሃ መልካችንን ካየን በእግዚአብሔር ቃል ደግሞ በቃሉ ይመሰላል በእግዚአብሔር ቃል ደግሞ ህይወታችንን ማየት እንችላለን በውሃ እንጠመቃለን በውሃ እንታጠባለን እድፋችንን እናስለቅቃለን ውሃ የህይወት ምንጭ ነው ውሃ ስንጠጣ እናድጋለን ውሃ ካልጠጣን እንሞታለን አይደል ስለዚህ ውሃ የእግዚአብሔር ርህራሄውን ነው የሚያሳየው አስፈላጊ ነው እግዚአብሔር ካራራልን በዚህ ምድር ላይ መኖር ስለማንችል ነው ውሃ የእግዚአብሔር ርህራሄ ምሳሌ ነው ርህራሄው ምሳሌ ነው እንደኛ ስራ እንደ ፍጡር ብንሆን ኖሮ ሊያጠፋን ይችል ነበር ግን ቸርነቱና ርህራሄው ነው የጠበቀን ማለት ነው ስለዚህ ውሃ የእግዚአብሔር ርህራሄው ምሳሌ ነው እሳት ደግሞ ጫካ ሲቃጠል ደን ሲቃጠል አይታችሁ ከሆነ ገደል ካላጋጠመው ወይም ደግሞ ባህር ካላጋጠመው እሳት ይቆማል አይቆም ዝም ብሎ ነው ሲያቃጠል የሚሄደው በቃ ያገኘውን ያጨለ ነው የሚሄደው እግዚአብሔርም ደግሞ በእሳት የተመሰለው ፍቅር ካልገደበው ንስሐ ካልገደበው በስተቀር ማንንም ሰው ላያስተርፍ ይችላል እሱ ፍቅር ነው የሚገዛው እግዚአብሔር ምን ይገዛዋል ፍቅር ይገዛዋል እግዚአብሔር እሳት ነው እግዚአብሔር ይቆጣል ግን በምን ይበርዳል በፍቅር ይበርዳል ራሱ ምን ስለሆነ ፍቅር ስለሆነ ፍቅር ውር ነው እንዴ ባለማይ ቋንቋ ፍቅር ውር ነው ይባላል አይደል ማን ውር ነው ይያልን ነው ታዲያ ከባድ ነው ፍቅር ውር አይደለም እግዚአብሔር ፍቅር ነው ካለ ፍቅር ውር ሊሆን አይችልም እንዴው ፍቅር አይናማ ነው ቁልጭ ያለ አይን አለው አይፈራም ደፋር ነው ግን ለመጣላት ለጸብ አይደለም ወነተኛ ለመሆን ጻድቅ ወነተኛ ለመሆን ጻድቅ 7 ጊዜ ወድቆ 7 ጊዜ የሚነሳው ውስጡ ምን ስላለ ነው እግዚአብሔር ፍቅር ስላለ ነው 7 ጊዜ ወድቆ 7 ጊዜ ይነሳል ይላል 7 ጊዜ ወድቆ 7 ጊዜ ከተነሳ እግዚአብሔር ፍቅር በውስጡ አለ አሁንም ኃጢያት ሲሰራ እግዚአብሔር ሲቆጣ ንስሐ ሲገባ አሁንም ኃጢያት ሲሰራ 7 ጊዜ እሳት ልክ እንደዚህ ነው ያጠፋ ሲሄድ ገደል ሲያጋጠመው ይቆማል በሌላ በኩል ደግሞ ይሄዳል እሳት ክንፉ ረጅም ነው ይሄዳል ብዙ ቦታ ነው የሚሄደው ከዛ ገደል ሲጉድጓድ ውሃ ሲያጋጠመው ደግሞ እየቆመ ባላጋጠመው በኩል ደግሞ እየሄደ ያጠፋ ይሄዳል እግዚአብሔር በዚህ መሰረት ስለዚህ እሳት የእግዚአብሔር ሁሉን ቻይነት ያሳያል እሺ ንፋስ ንቀረው ንፋስ ደግሞ ገበሬው በመንሽ እንደዚህ አርጎ ስንዴውን ከገለባው ለመለየት ብድግ ሲያረጋው ንፋሱ ምንም ይወስደዋል ስንዴውን ደግሞ ወለታቸው ይወጣል ስንዴውን ንፋስ ይወስደዋል አይወስደውም ስለዚህ ገለባውን ከስንዴው የሚለየው ገበሬው በመንድነው በንፋስ ነው ገለባው ሀጠ ነው ስንዴው ደግሞ ማን ነው ጻድቅ ነው ስለዚህ ጻድቃንና ሀጣንን መለየት የሚችል አምላክ መሆኑን ስናይበት በንፋስ እንመስላለን ማለት ነው ስለዚህ ንፋስ
የእግዚአብሔር ፈራጅነት ነው በል ነፋስ የእግዚአብሔር ፈራጅነት ነው ይፈርዳል መለየት ይችላል መዳኘት ይችላል ማለት ነው ነፋስ የእግዚአብሔር ፈራጅነት ነው እሺ በመጀመሪያ ቀን የመጀመሪያው ስነ ፍጥረት የተፈጠረበት ቀን ዕለተ እሁድ ትባላለች አሁን የመጀመሪያ ቀን ብላችሁ ጻፉ የመጀመሪያ ቀን እሁድ በቅነት አሐደ አንደኛ ብሉት አሐደ አንደኛ በአማርኛ አንደኛ እሁድ አሐደ አንደኛ መፍጠር የጀመረው እሁድ ቀን ነው ከሙታን መሐከል የተነሳው ጌታ በምን ቀን ነው በእሁድ ቀን ነው አይደል ሞትን ድል አድርጎ የተነሳው መቼ ነው እሁድ ቀን ነው ስለዚህ ህይወትን የሰጠበት ቀን ደግሞ እሁድ ቀን ነው አይደል ፍጥረታትን መፍጠር የጀመረበት ቀን እሁድ ቀን ነው በእሁድ ቀን መፍጠር ጀመረ ማለት እግዚአብሔር ጀመረ ሲባል እንደዚህ እንደ ሰው ልጅ ሥራ እንደዚህ ያረገ ቀስ ይያለ እየሰራ ሰኞ ማክሰኞ አቅቶት ከብዶት ዛሬ ይሄን ልጥቀር ይያለ የመደበ ከብዶት ምናምን እንደዚህ ሆኖ አይደለም ለኛ ምን ያሳየ ነው እቅድ ያስተማረን ነው በፕሮግራም በፕላን በእቅድ ሂዱ ይያለ ሲነግረን ነው እንጂ እሱ ባንድ ጊዜ ሁሉ ነገር ማስቀመጥ ይችላል አሁን ይሁኑ ሲል አይደለ ባንድ ጊዜ ይሁን ለምሳሌ አዝርዕት ይሁኑ ሲል በሙሉ እንዳለ ስነ ፍጥረት ቁጭ አለ ባንድ ጊዜ እያንዳንዱ ስነ ፍጥረት ሲመረመር ግን እስካሁን ተደረሰበታል አልተደረሰበትም ልክ እንደዚህ ማድረግ ይችላል ነበር ሁሉ ነው ግን ሰኞ ማክሰኞ የሰጠው መጨረሻ ላይ ሊያመጣ ያሰበው እንግዳ ስላለ ለዛ እንግዳ የሚመች ቀን እየመደበ ነው ያስተካከለ ነው ስለዚህ እሁድ አንደኛ ስንል እግዚአብሔር ስራ የጀመረበት ቀን ሲባል ለማን ሲል ለሰው ልጅ ሲል የሚለውን በኋላ እንመጣበታለን ስለዚህ አንደኛ ስትሉ እግዚአብሔር ቁጥር የሚያስፈልገው ሆኖ አይደለም በዘመናት ውስጥ እግዚአብሔር ጊዜ የለውም ለኛ ነው ጊዜና ቀን የተቀመረልን ጫርቃ የተፈጠረችው ፀሐይ የተፈጠረው ለኛ ጊዜ እንዲሆን መሸ ነጋ መሸ ነጋ ወር አንደኛ ወር ሁለተኛ ወር አመት ሁለተኛ አመት ሶስተኛ አመት ይያል ዩቤሊዩ 40 አመት 50 አመት ይያልን ምናከብረው ለኛ ለፍጥራሉ እግዚአብሔር በቀን ውስጥ ይገደባል አይገደብም ስለዚህ አንደኛ ቀን ሲባል አንደኛ ቀን ተሰጠው ሲባል ለእግዚአብሔር በዚህ ቀን ይሄን ፈጠረ ሲባል ለኛ የአስተምህሮ ለኛ የረፍት ቀን የምትመቸንን ቀዳሚት ሊያመጣልን ስለፈለገ ነው አንደኛ እሁድ የተባለው ማለት ግልጽ ነው አይደል ስለዚህ እሁድ ቀን የመጀመሪያ ቀን የተፈጠሩ ፍጥረታት 8 ናቸው ቀን የተፈጠሩ ፍጥረታት 8 ናቸው ቀድም የነገርኳችሁ 7 እና ብርሃን ጨምሩበት አሁን ባህሪያት አራቱ ባህሪያት ስጋ ጨለማ ሰማያት መላእክትና ብርሃናት እነዚህ 8 ናቸው ቀድም ያጻፍኳችሁ ማለት ነው 7 አለ ነበር ቀድም ያጻፋችሁት በዝምታ የፈጠራቸው ብርሃን ተጨምሩበት አላችሁ እዚህኛው ላይ እሁድ ቀን የተፈጠረው ብርሃን የተፈጠረው እሁድ ቀን ነው ማታ እሁድ ማታ ማለት ነው አይደል ያጎነበሳችሁ ትታኛላችሁ እሺ በሰዓታችን እንድንጠቀም አሁን ከሰማያት ነው የምንጀምረው ሰማያት በሉና ጻፉ ሰማያት 7 ናቸው ሰማያት 7 ናቸው አንደኛ ጽርሐ አርያም ይላል አንደኛ ሳችሁ ይሄኛው ሰማይ አይደለም እሺ ከላይ ከሰባተኛው ሰማይ ነው የምጀምርላችሁ ሲቆጠር ከላይኛው ነው የሚጀምረው ስለዚህ እናንተ አንደኛ የምትሉት ከየት ነው የሚጀምረው ማለት ነው ከላይኛው ነው ወደታች ነው የምንወርደው አሁን ወደኛ ወዳለንበት ይሄ ወደ ምናየው ሰማይ ነው ምን መጣው ስለዚህ ጽርሐ አርያም ከሚባለው ከመጨረሻው ከዛኛው ነው የምንጀምረው ጽርሐ አርያም ጽርሐ ይሄ በእግዚአብሔር ልዕልና የሚመስል እንዲሁም ደግሞ እግዚአብሔር ብቻ ለመንበሩ ምሳሌ ሆኖ ጸባኦት ተብሎ የሚጠራው ቦታ ነው በቃ እዛ ቦታ ላይ እዛ ጌትነቱን ምናስብበት ቦታ ነው ፍጡራን እዛ ቦታ ላይ የሉ መጽሔት የሚባል አለ መጽሔት ማለት እኛ ዛሬ ላፕቶፕ እንደምንለው ገልጠን እንደዚህ አድርገን ከፈት አድርገን ኢንተርኔት እንደምንጠቀመው መላእክቶች ከእግዚአብሔር ጋር የሚነጋገሩበት መጽሔት አላቸውና ጸባኦት የሚባለውን ቦታ የሚያቁት እነሱ በመጽሔት ነው መጽሔት በሚባለው ገብቷችሁ አላ የምናገረው ስለዚህ በጣም ከፍታ ያለ ቦታ ነው የመጨረሻ ቦታ ነው በመለኮቱ በጌትነቱ ያለበት ቦታ ነው
صرها عريامي بالال كل تانية منبرة منجست منبرة منجست صرها عريامي لولا من صفاته النتو زوفان بتشا بلت يجيت النتو زوفان بتشا بتشا مجنجة بتشا مجنجة يجيت النتو زوفان بتشا مجنجة كل تانية من القوتش منبرة منجست منبرة منجست بتأم ወደ ሶስት ስም አላት መንበረ መንግስት ተጨማሪ በቅንፍ ታረጉና መንበረ ስብሃት መንበረ ብርሃን ከዛ መንበረ ጸባኦት መንበረ ጸባኦት ይሄ በመጽሐፍ ቅዱስ ውስጥ የምትገኘው ሰማይ ነች ትንቢተ ሕዝቅኤል ትንቢተ ሕዝቅኤል ምዕራፍ 1 ቁጥር 26 ሕዝቅኤል 1 26 ይቺ ሰማይ ደግሞ እግዚአብሔር በፈቃዱ ለፍጡራን የሚገለጥባት ቦታ ነች። ከዚህ ከሰባተኛው ሰማይ በታች ያለችው እቺ መንበረ መንግስት የምትባለዋ እሱ በፈቀደበት መጠን መጥቶ በዛች ሰማይ ላይ ለፍጡራን ይገለጥባታል ይታይባታል ማለት ነው። ስለዚህ እናንተ በሚገባችሁ ቋንቋ ጻፉት። ለፍጡራን በፈቃዱ የሚገለጽባት ሰማይ ነች። እሺ ሶስተኛ ሰማይ ሰማይ ውዱድ ሰማይ ውዱድ ሰማይ ውዱድ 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 እቺ ሰማይ ደግሞ የእግዚአብሔር ዙፋን የግሩ መረገጫ ያለባት የእግዚአብሔር ዙፋን የተዘረጋባት ኪሩቤሎች ከስር የተሸከሟት ማለት ነው። እግዚአብሔር ፍጡራንን ለመገናኘት ሲመጣ በመንበረ መንግስት ሲመጣ ይቺ ሰማይ ውዱድ የምትባለዋ ደግሞ እንደ ወለል ናት። ለምሳሌ ይሄኛ ፎቅ ደረጃው ተነው አይደል የመጣነው እዚህ ላይ ከስር ያለው ቤት አለ ከስር ያለው ይሄ የምታዩት የተለጠፈው ወለል ከላይ የምታዩት መንበረ መንግስት ነው። ሰማይ ውዱድ ደግሞ እቺኛዋ እዚያም የረገጥናት ምድር ሰማይ ውዱድ ትባላለች። ለመንበረ መንግስት ወለል ናት ማለት ነው። ለመንበረ መንግስት ከላይ ያለ ብያቸዋለሁ አይደል ለሱ ምንድናት ሰማይ ውዱድ ወለልናት ኪሩቤሎች መላእክቶች ተሸክመዋታል የእግዚአብሔር መንበር የተሸከሙባት ነች። ከስር በጣም ብዙ አእላፍ መላእክቶች ኪሩቤሎች ተሸክመዋታል ማለት ነው። የእግዚአብሔር የዙፋኑ የመገለጫ ነች ዙፋኑን የሚገልጽባት ቦታ ነች። አራተኛ ኢየሩሳሌም ሰማያዊት ኢየሩሳሌም ሰማያዊት ትባላለች። አሁን በደንብ ታደምጡኛላችሁ እቺን አገር በደንብ መስማት አለባችሁ። ይህች ኢየሩሳሌም ሰማያዊት መንግስተ ሰማያት ነች። በቅንፍ ውስጥ መንግስተ ሰማያት ብሏት መንግስተ ሰማያት የምኖር ሰዓት የተሰጠችን ታላቁ አርስት ነች። ተዘግታ ተቆልፋ ያለች ማንንም ባይምሮ ያላሰባት ባይኑ ያላያት በጆሮ ያልሰማት እመቤታችን ቅድስት ድንግል ማርያም ብቻ ታውት ዘዶር ተብላ እዛ ቦታው ያለችበት ቦታ ነች። በመንግስተ ሰማያት ወይም በኢየሩሳሌም ሰማያዊት ውስጥ ከፍጡራን ድንግል ማርያም ብቻ ነች የገባችው ሌላ ማንም አልገባም። በዚህ ቦታ ላይ ለመጀመሪያ ጊዜ የተፈጠረው ሳጥናኤል ወይም ሰይጣን የሚባለው ነበር። ክብሩ እንዴት እንደነበረ ነግራችኋለሁ አይደል? ኃያል በጣም የሚያምር ግርማ ሞገስ ያለው የሚያንጸባርቅ ቀሚሱ ዘርፉ ሁሉ ነገሩ የሚያምር ከዚች ከምታምር አገር ጋር ከኢየሩሳሌም ሰማያዊት ጋር አራት ማዕዘን ነች። አራቱ ማዕዘኗ እኩል ነው። ይቺ የኛን ምድር ነው የምታከለው። እኛ አርዝ ምን እንላት? ኢየሩሳሌም ሰማያዊት ይቺ ምድር ነው የምታከለው። ምንድነው በጂኦግራፊ ስናጠና መጀመሪያ ዓለም የመጀመሪያው ፀሐይ አጠገብ ያለችው ማን ነች? ሜርኩሪ ነች። ከዛ ቬነስ፣ ከዛ አርዝ አይደል? አሁን የኛን አርዝ የምትባሏን ምድር ነው የምታከለው መንግስተ ሰማያት ወይም ደግሞ ኢየሩሳሌም ሰማያዊት። ገነት ግዚያዊ ነች። እዚህ ነች። ከምድር ከሰማይ ዝቅ ብላ ከምድር ከፍ ብላ እዚህ ነች ያለችው ገነት። እንዲያውም አባቶች በጣም እየተራቀቁ በደንብ በታሪክ ሲያጠኑት ገነት ያለችው ጣና ቂርቆስ፣ በጣም የገነት በር ጣና ቂርቆስ ነው፣ ወደ ባህር ዳር በኩል ነው። እነ ቅዱስ ያሬድ ሁሉ ብዙ ቅዱሳኖች እየመጡ ያቺን ቦታ ሳይጎበኙት አይሄዱም። ለምንድን ነው ሲባል የገነት በር ነው። ጊዮን የሚባለው ወንዝ መነሻው ወይም አባይ የት ነው? ጎጃም ነው አይደል? መነሻው አይደል? የሚፈልቀው በዛ በኩል ነው። ግን ጊዮን የሚባለው ወንዝ ደግሞ ከየት ነው መነሻው? በመጽሐፍ ቅዱስ ከገነት ነው አይደል? ከገነት የሚፈሰው ውሃ በኢትዮጵያ በአባይ በኩል ነው የፈለቀው፣ በጎጃም በኩል ነው የሚፈልቀው። እንግዲህ ያ ማለት ምን ማለት ነው?
ገነት ያለችው ከኢዮር ራማ ኤረር ከዛ በላይ እነች ያለችው ቢባል ኖሮ ይሄ ሁሉ እንደዚህ አይፈጠርም እንደዚህ አንሰማም ነበር። ስለዚህ ገነት ያለችው ከምድር ከዚህ ካሁን ከመናው ከሰማይ ዝቅ ብላ ከምድር ከፍ ብላ ጊዜያዊ መቆያ ቦታ ናት። ምድር ስትጠናቀቅ ኃጢአት በሙሉ ፍርድ ሲያገኝ ጽድቅ በሙሉ ፍርድ ሲያገኝ የሰው ልጅ ከገነት ወዴት ይሄዳል? ወደ መንግስተ ሰማያት፣ ከሲኦል ወደ ገሃነም። ገሃነምና መንግስተ ሰማያት አልተከፈተም እስካሁን። ግልጽ ነው ማወራው አይደል? ገሃነም ዝግ ነው፣ መንግስተ ሰማያትም ምንድነው? ዝግ ነው። ገሃነም ዲያብሎስ ከነሰራዊቱ የሚቃጠልበት ቦታ ነው። ለጊዜው ግን የት ነው እየተቃጠለ ያለው? ሲኦል። ገነት ውስጥ ብዙ ቅዱሳኖች አሉ። በመንግስተ ሰማያት መንገባው ደግሞ ከፍርድ በኋላ ነው። ይቺ መንግስተ ሰማያት አሁን ምላችሁ ኢየሩሳሌም ሰማያዊት የምትባለው ነች። ዲያብሎስ መጀመሪያ ዲያብሎስ ሳይባል በፊት ሳጥናኤል በነበረበት አሃዜ መንጦላይት የስላሴን መንበር ከፋች ተብሎ ስልጣን በተሰጠበት ሰዓት የነበረበት ቦታ ነው። ከክብሩ ሲዋረድ ለሰው ልጆች ተሰጠ፣ ለመቶኛ ነገድ ለአድማኤላውያን። እኛ አድማኤል ነው የምንባለው፣ ለእኛ የተሰጠች ቦታ ናት። ለዚህ ነው ሰይጣን እኛንና ቅዱስ ሚካኤልን የማይወደው የሚባለው። ለዚህ ነው ሚካኤል ምኑን ወሰደበት? ስልጣኑ። በእርግጥ ሚካኤልም እኮ ራሱ መጀመሪያ አለቃ ነበረ። ሳጥናኤል ሲወድቅ የመላእክቶች አለቃ የመጨረሻው ማን ሆኖ ተገኘ? ሚካኤል፣ ቅዱስ ሚካኤል ሆኖ ተገኘ። ርስቱን ደግሞ ማን ወሰድ ነው? እኛ ወሰድ ነው። ስለዚህ ቅዱስ ሚካኤል አለቃውንና እኛን። ራእይ ዮሐንስ ምዕራፍ 12 ላይ ሚካኤልና መላእክቱ ዘንዶውን ተዋጉት፣ አልቻላቸውም፣ አሸነፈው። ሚካኤል አሸነፈው ዘንዶውን በታላቅ ቁጣ። መጨረሻ ላይ ቢላል እንደውም ሲወርድ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል የተባለው እኛ ስለ ሰው ልጆች የሚቆም አንድ ጠባቂ መልአክ አለን። ሁሉንም መላእክቶች ሊያዝልን የሚችል ማን ነው? እሱ ቅዱስ ሚካኤል ነው። ዳንኤል የተናገረው ለዚህ ነው፣ ስለ ሰው ልጆች የሚቆም ትንቢተ ዳንኤል ምዕራፍ 12 ላይ ቁጥር 1 ላይ የመላእክት አለቃ ሆኖ ቅዱስ ሚካኤል ስለተነገረ የሚካኤል ቀኑ መቼ እንዲሆን ተደረገ? በ12 በምዕራፍ 12 ላይ ስለተባለ። ገብርኤል በ19 የተደረገው ደግሞ የሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እኔ ከእግዚአብሔር ተልኬ የመጣሁኝ ማነኝ አለ? ገብርኤል ነኝ። ስለዚህ በ19 የቅዱስ ገብርኤል ተደረገ ማለት ነው። ትርጉም አለው የራሱ። እሺ፣ ወደዚህ ስንመጣ ኢየሩሳሌም ሰማያዊት የሰው ልጆች የሚወርሷት ምንድናት? ርስት ናት። በሉ የሰው ልጆች የሚወርሷት ርስት ናት። የሰው ልጆች የሚወርሷት ርስት ናት። በውስጧም ታቦት አለባት። በውስጧም ታቦት አለባት። ታቦቷም ድንግል ማርያም ናት። ታቦቷም ድንግል ማርያም ናት። በታቦቷ ውስጥ ያለው ጽላትም ኢየሱስ ክርስቶስ ነው። በታቦቷ ውስጥ ያለው ጽላትም ኢየሱስ ክርስቶስ ነው። የታቦትና የጽላት ልዩነት ለዚሁም ወቁት ማለት ነው። ታቦት ማለት የጽላት መያዣ ነው። ቦርሳና ደብተር እንደማለት ነው። እሺ፣ ቦርሳና ደብተር። ደብተሩ ጽላት ነው፣ ቦርሳው ደግሞ ምንድነው? ታቦት ነው። እንደዛ ነው። እንደዚህ ልክ ዳዊት እንደዚህ አንዳንድ አይታችኋል፣ ቆሎ ተማሪዎች የሚይዙት ከውስጡ ጸሎት መጽሐፍ ይከታሉ አይደል? በቆዳ የተሰራ ያቆዳው ታቦት ነው። ጸሎት መጽሐፉ ደግሞ ጽላት ነው ማለት ነው። ታቦት እኛ አሁን ታቦት ወጣ ታቦት የምንለው ውስጡ ምን አለው ማለት ነው? ጽላት አለው ማለት ነው። ጽላቱ በማን ይመሰላል? በክርስቶስ። ታቦቱ በማን ይመሰላል? በድንግል ማርያም በማህፀኗ ይመሰላል ማለት ነው። እሺ፣ የቀሩን ሶስት ዓለማት ናቸው። ኢዮር ራማ ኤረር ብላችሁ ጻፉበት። ኢዮር ራማ ኤረር 567 567 ኢዮር ራማ ኤረር ኢዮር ወደ ታች ደግሞ ራማ ከዛ ወደታች ደግሞ ኤረር ኤረር ወይም የረር ኤረሪያ ኤረር ብዙ ነው፣ ብዙ ስም አለው። እናንተ ኤረር በሉት። እሺ፣ አሁን ከዚህ የምናየው ሰማይ ኤረር የሚባለው ነው። ይሄ ከዚህ በላይ የምናየው ሰማይ የመጨረሻው ሰማይ ምን ይባላል? ይሄ ኤረር ይባላል። ከዛ ራማ የቅዱስ ገብርኤል ከተማ ነው። ከዛ ኢዮር የቅዱስ ሚካኤል ከተማ ነው። ኢዮር የማን ከተማ ነው? የቅዱስ ሚካኤል ከተማ ነው። ሁሉንም የሚያዛቸው ኢዮር ሆኖ ነው ማለት ነው። ዙፋኑ ያለው ኢዮር ውስጥ ነው። የቅዱስ ሚካኤል ዙፋን ያለው የት ነው? ኢዮር ነው።
እሺ ራማ የማን ነው? ቅዱስ ገብርኤል። ኤረር ደግሞ የተቀሩት መላእክቶች ማለት ነው። የአምስቱ ሊቃነ መላእክት ማለት ነው። ኤረር የአምስቱ ሊቃነ መላእክት ፈጥኖ የሚደርሱልን ለኛ ቅርብ እንዲሆኑ ተደርጎ ነው። ከዚህ ወደዚህ መጨረሻ የተደረገው ለኛ ቅርብ እንዲሆኑ እ ነጮች የሚሸውዱን አለ ይሄ ዩፎ ምናምን ይያሉ አናውን ፍላይንግ ኦብጀክት ይያሉ የሌላ ዓለም ፍጥረታት ኤሊያን ይያሉ ይጠራቸዋል አይደል ከሌላ ዓለም የመጡ ይያሉ የመላእክት ከተማ ምናምን ይያሉ የሆነ የሚያጨበረብሩት ነገር አለና ከነዚህ ከኛ ከመናቃቸው ከመላእክቶች ከተማ አይደለም የሚመጡት ምናልባት እነሱ የሚያቋቸው ሌላ መናፍስቶች ይኖራሉ። እሺ የሰኞ ፍጥረት የሰኞ ፍጥረት ነው እናየው። እስካሁን ይሁድ ነበር አይደል እናየው የሰኞን እናያለን። እሺ ሰኞ ጠፈር ነው የተፈጠረው። ጠፈር ጠፈር ማለት ከሰማይ ላይ የምታዩት ጨረቃ ከዋክብት ሲሆን ሳይገቡ ማለት ነው። እንዲሁ ብቻው ጠፈር ብቻውን ተፈጠረ። ለሶስት ከፍሎታል አንደኛውን ክፍል ስስ አድርጎ ውሃውን አጠንክሮ በረዶ ማለት ነው። የጠነከረው ውሃ ምን ይባላል? በረዶ ይባላል። ውሃውን አጠንክሮ ንፋሳት እንዲሸከሙት አድርጎ የመጀመሪያውን የጠፈር ክፍል ከላይ አደረገው። ከዛ ከስሩ ደግሞ ደብዘዝ ባለ መልኩ አየር ወይም ህዋ ብለን እንጠራው የተበተነውን አድርጎ አዘጋጀው። ሶስተኛው ክፍል ደግሞ ይሄኛው ደመና ብለን እንጠራው ከስር ያለውን አዘጋጅቶ ከዚህ ከሰማይ በላይ ከኛ ከምድራችን በላይ ያለውን አዘጋጀው። ለምንድን ያዘጋጃቸው? ጨረቃ ከዋክብትና ፀሐይ ብርሃናቸውን ለሰው ልጆች በሚሰጡበት ሰዓት ቀጥታ ብርሃናቸው እኛን እንዳይጎዳን ስስ የሆነ የተዘረጋ ነገር አለ። ምንድን ነው የተዘረጋው? ኦዞን ይባላል። ነጮች ኦዞን ብለው ይጠሩታል አይደል? በግዕዝ አይደል? ያ ሽፋን ይባላል። ይሽፍ የምን ሽፋን ነው? ፀሐይኛን በጣም እንዳታቃጥለንና ብርሃኗ ሙቀቷ ጸዳሏ ወደኛ ሲመጣ ተመጣጥኖ እንዲመጣልን ያደረገበት ነው። አሁን ሳይንስ ሲመራመርም ሆነ ነጮች ያገኙት ግኝት ምንድነው? እግዚአብሔር እንዴት አድርጎ እንደተንከባከበን የሚያሳየን እንዴት አድርጎ ለኛ ምን ምን እንዳዘጋጀልን ነው ያገኘን ያለነው። ለምሳሌ ያዕቆብ ጨዋታ ታቃላችሁ? ልጅ ያለው ጨዋት ነበር። ቀበቶ የተቀለለና ይቀመጣል። ከዛ አይኑን በጨርቅ ሸፈነና ከበል ቀበቶን እንዲፈልግ ይደረጋል። ቀበቶን ካገኘ ተነስቶ በቀበቶ እየገረፈን ጨዋታን ጨዋት ነበር። ያ ያዕቆብ ልጅ ጠፍቶበት ዮሴፍ ጠፍቶበት የሚፈልገውን ፍለጋ ለማድረግ የመጣ የወንጌል ትምህርት ነው። ግን በዛው አይነት አሰራር ውስጥ የተደበቀውን ቀበቶ ፈልጎ ማግኘት ቀበቶን ፈልጎ ለማግኘት ደግሞ የተጋረደበት ጨርቅ እንዳለ እያወቀ በዳበሳ ነው የሚሄደው። በምን? በእዳ በአበሳ። ዳበሳ ማለት እንደዛ ነው። በእዳ በአበሳ ምን በመከራ በልፋት ማለት ነው። በድካ በምርምር ማለት ነው። በእንግሊዘኛ ሲሄድ ምን ይባላል? ምርምር ምን ይባላል? ወይም ላብራቶሪ ሲሰሩ ምን አደረግን ነው የሚለው። ይሄ ምን ኤክስፐሪመንት ነው? ይሄ ኤክስፐሪመንት ይላል አይደል? ይሄ ሲመራመሩት ይሄ በጣም ቀርፋፋ ስለሆነ ካታሊስት ላርግበት ትንሽ እንዲፈጥን ይሄን ደግሞ እንደዚህ መዳጅ ልቀምበት ይላሉ። የሆነ ነገር ለማግኘት ፈልገዋል ወይም ደግሞ ይሄና ይሄ ሲቀላቀል ምን ሊገኝ ይችላል ብለው የሚመራመሩት። ስለዚህ ሁለት አይነት ምርምር አለ። አንደኛ የሆነ ነገር ለማግኘት፣ ሁለተኛ ነገር ደግሞ ይሄና ይሄን ባረገው ምን ሊገኝ ይችላል ብሎ የሚገኘውን ራሱ ዓለም ማወቅ ማለት ነው። አሁንም የእግዚአብሔርን ፍጥነ ፍጥረታት ሲመራመሩ አሁን ምን ማድረግ ጀመሩ? ዝናብ ማዝነብ ቻልናል። በሳይንስ ዝናብ ማዝነብ ይችላል። አረንጓዴ ለምለም የሆነ ነገር ሲበዛ ይተናሉ። እጽዋት ሲተነፍሱ ይተናል። ከዛ በኋላ ሄዶ የጠነከረ ውሃ ሆኖ ቆይቶ ከዛ ደግሞ ተረኛው ውሃ ይመጣና ይዘንባል። እንደዚህ ነው ሰክሬት የሚያደርገው ብለው ነገሩን። ግን ይሄ ፈጠራ ነው ወይስ ግኝት ነው የሚባለው? ፈጠራ የሚባለው እንደ እግዚአብሔር መፍጠር ስንችል ነው አይደል? ግኝት ማለት ግን የተደበቀን ነገር ምን ማድረግ ነው? ማግኘት ማለት ነው። ስለዚህ በእዳ በአበሳ ነው የሚያገኙት እግዚአብሔር የፈጠረው ማለት ነው። ጠፈር የሚለው ቃል የመጣው ከዚህ ከሰማዩ በላይ ያለውን ምን አሁን ህዋ ብለው እነሱ ወይም ደግሞ ቫኪዩም ነው አይደል የሚባለው?
كذي كسماي وبلا يالو يكفي يالو سنة متى عير مثلاً تسياق تنال اليوم تسيم رامرو زيلاي من تشكمون ميرو تعير سلام يترشوا أكسجين تشكمو هيدو يتنفسو لارات ساعة يأكل مش كمو تد أكسجين لارات ساعة يأكل يحصل رشوال من كرا كرون زورو سكمل متو من هواي استمين كساق سدرس سو ساعة تأكل يأكل تانك ساق سو ثلاثة ساعات ليكا وده من كرا كرا شو من ملش هاري ميارك وتيزان يأكل كون عير يترشوال يزين يأكل عير ندري لا أو ليلا كذي أكسجين سبس أو يزين لو زام من مرا مرا شو عندنا كرفونو سالنا شارك عليه أفر لا يوت أنا دقمو عدا من نهان يتقابل بتنك على بتاعيني نوال يقول لك ساينس ناقين توتال ما نبى ساينس فترة تقومون ناقين توتال هيدو دمو يوشلو مالتهم يا جينات مدر شارك راسوان شارش مدرنات راسو متابراو كتاه يوصل تشون برهان ما برات متشيل بيت فترة سلت ستات معفروا لك هم ما تماتا عندنا كيور سالم ميمات مسكلو تشيلو ما تماتا ما برا مسكل سلسلة يالله ويتنا مقتدر أنا قرر يالله مسكلا يا برال السوء أينة عفرنا دنجا يالات عالم سلوه نتج أركا أن كتاعي سب سب تشون بران ما تعبره مالج سلزي أرك على هدول مارس لا إله مهلا تشوق تاني رجلا مارس بلو مياسا يونا غير من دون شيء توم كاتم ميركوري فينوس أرز بلو إسكمت أشارات مش أشارة بلوتو نميل تارنا بلوتو قلنا كبلوتو بفيت على شو سمن تاني عالم بجمد جمد هاي نتشنج على تاجيتش من النجارك على تجنيتش بلو كدولا لا بفيت كن ذات أني ناتشو عالم اليوم إسك زفنو لو تبت إسك ترتو لو عالم ملتا تك ملجزي من دناتي لانو ذات أني ناتي لانو يا من دنا يا مش أرش هو تقول لك تبلاني توش من دنا شو نميلوت جمد ناتشو جمد سنلك دمسون جايش تؤمي مت أنا قرسل على يوانا عالم بينور نو يعني دمس جيش تومي متاعو ثم بلو باكيوم بيهون نورو أتا تهيال في النبارة بلو نمي أسرو تنسو بقمت ديلاو يا عالماتو تو سم يتعوت أتسم ناچو يتعوت أتسم ناچو ميركوري مالت فينسم أرزم جوبيترم ساترن بتالي يعون عالمين يمر ريالوت يا أمريكا قوز جانتو ساترن ساترن يعني ميبالوت ناچو نياغر سواتن يو كان وهم أدفينتيس تبلو ميتارلوت ينس هون بزم سواء كومين هاي مالوت زي غاندي وسبتال جربان يتكرسيان أشوا يتكرسيان كون على لهم تشرشل فارو تشرش مالت يتكرسيان مالت على لهم بيت عملكو مالتهم بيت عملكو يبيتين يوم عملكو لونا يتوقف زي على تشرش أشوا ميوكلو يتوب أوست على لون عن سكاسي يميات أنو سالله وشيء ملا كبتنو أدفينتيس تناشوا زي سفن ديسي بارالو ويم سباتن يوكا دي كلامين كانو تنميوت ايهو ديوش ناچو وتزواري منجر جن يكرسينا تنش كالك لالبت اندائي انك عباچو يبروتستانت ما كيرا لالاچو سلا تأفر سلا هوا سلا مرمر ورمبنو يميوكوت يراسا چوهونا كيرا لالاچو جن لا هزبو چاچو لا مؤمنون چاچو يهم بزو معاقل سوت كسو چاچو جن برم بيوكوتا سلا زي ساتريان يبارالو ساترنيان ويم ساتريان يبارالوت يا تاوتون اكهيج يا كوكو كوترانو متعفينوك مرافلت لي كوكب إيل كوكب مبتر ناس تماره إلى منافس من الناس تمارو بمتصفين أكله برم بالقول ميجي تسوم متصف كدرس على ذي بس ما إلهي بتأثر لا يالوتن سنة فترة تات بمولو لسولجوج بتأم أنتن أنك ولا ويتمرت عندي هون على جياس تماروت النزيو منافس تناشونا تأثرن يسولج هيدو أو سلالة يو، عون بس هاي استمرام رو تسيلوت كوكو كتاروش لمن هي النجار اللي تناجرو تجين طالب جنيتو، على كوتشاتشوم سماشو يهنا ويلا، مجمعريو على كاتشو سمازيانو ولت ولتنيو وراك بيلنو سوستنيو أكيد بيل ما تعرفينك مرا فلتنو قبل تاشو أم بوتشي عون تجوزم لا تشاد دامتو، النزي منافستوش ويم نزي يودكو يسيت أن سرويتوش كنا تجواراتشو بدل بتتزرزوال እንዴት ከጠፈርጋራም አገናኝተው እንዳሉት ማለት ነው በራኪኤልም ኮከብ መቁጠርን አስተማረ ኮከብኤልም ምልክት ማሳየትን አስተማረ ጥሙኤልም ኮከብ መቁጠርን አስተማረ አስራደኤልም የጨረቃን አካሄድ አስተማረ
بسويش تفات بسويش تفات سويش أوه على توم ودرس ما يدرس يعني جزي ميكائيل ناجبريل سرافيل سوريال سوريال بس ما يهونه جوبينيو إلى جري يعني ده نو كمدير بلاد يالوتن يشاركان يكواكبتن يتحين أكيد يتأثر يمشي يمنعتون يايو لسولجوش مدفوع عينات أكيدن عصايو إخباري الدنيا نزيني حتى راتشوا إن دي نو تنقولان دنو مارب باتشوا نبر أيدلهم سيد أنا تنسيت راتشوا كميكائيل ناس راويتو سيد أنا تنسي حبار راتشوا كسماي أمس بوتاني ودكوس عندنا يبس لي بيا تشوالو رتنيا بحر لي سوستنيا أير لي أرتنيا سيول أمستنيا أكوست أري إن ده زيانة بوتاني ودكوس إن أير لي ودكوس منافستو كلا سويش مناستمارو تأفر لي يالوني متهات تنقول أستمارو إنك سك أسيو تشون يج أرك أن موت أت مجبات أيونا بمن ساعات ندمت جواب بمن ساعات أرك أن ندمت توت أت أنوات إخبار لمن بزي ساعات نبيار الرجات بلو يعني منافس توشو أت أنوتنا لسولجوج من أستمارو بزي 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 تنك ولا بنسارات أرونو بلو لسولجوج متهاتنا أستمارو بلا لمسالي بترورت ولدة وين بيكاتي تورت ولدة هناو الجلوتة بلو ما غازت أجر بالي وين ما ننسوس كوكو باتشون يعني بالور أنا بقول شو عندنا زي راسات شو مزوج على جينيا شو؟ يجيني على أنا سويش غريغا بقول لما نمسح شو راسات شو بزاورس تولد شو؟ إيه إنه بحرية شو؟ كتر راس رامس تسكي كاتي تاس رامس يتولدوت إيه إنه بحرية شو؟ تقولوا يتسافر ستانة بوت راسات شو تاجي مثال شو؟ لما ندري غزير بزيك ورست بتشي تولدوتون سويش عندنا بحرية أرقو فترنا بك أيه نو إني أد إني في اللقاء هون مسافة أنا بمنبل بزيرو يتولد أجابه ميل ثلاثة مسافة بتشابك أجابه إني مالتهم بزيرو يتولد ما نقصي بيهونم كيسن بيهونم وزايبر الناس تستون كله بك ما منقصن ما أساسا بكوكورو مالتهم نزانو مالتهم أيش منافس تيستمارو تين لا من دينو شبا كرسوس أنت هجان أنت لما تتوتو بهجان أنت هلك أناو إنجي بك زايبر حيلة يدلهم نبلو علوت أني أعاني تنا ما هو تبع أعاني تالك أوين بابو إلزيبول كهونة بابو إلزيبول ما تي أعاني تالك أه بلوه يتعرض فيلسية فيلسية مكان قانو وين يزن بالك أمانة منا بس أكهونة بيجو تشاچو بمني أو تطال أني كارل فين كهونة تشامت كارل شامت بوهلا سولا أعاني تبيادر بمني أو تطال لا تشو كبار مارلا سلزي سيدان يراس منجستالو سيدان سيدان اللي أسود أو سلم ما يشل أني أغانتن موتا باغانن تالك أيدلم سيطان سيطانن كاسوطاو منغستو يصنالتم مال يتنياو منغست اهون يمتاو وانا حسابين منغست الله ماتو زي مدر لا منغستو يصنالتم سي يهونا اغازاز الله ماتو يهونا منغست الله ماتو يا منغست دغمو عند منغست منغست نين لمالت كسر ميغازاچو حزبوش لينورو يغبال ارلا حزبوش قالو دغمو منالوس ماتو حقنا سرعات الله ماتو هجنا سرعات كله ودكمو سوتشن يمسترد درو ويم بكفات تنقول يمستمر وتنقولهم هي بيجوتهم التاوتهم بعدام لكم تعودها قومهم كل ميارجوا بمندنا مرتهم بهجنا بسرعاتنا لسه إني لك بمسافة لسه ده من مرة دايبلوسن لوسيفر ويم وانو منفصل ميارجوا بزينا مرتهم سنزي إهنن يسول جوتشن أجد بزي وريته اللي روت سوتش إندينو دلاتشون دي بالي درجوا زايرنا ويس أجان ترى مرتهم أجر لهون إهن دي سرعات من الدرجة مسلاشو لو دفتو تمرتن ديوانا شو إيه نجار ده ثانية بوتنو هون بكواكب بتأثر بمن بمن منم أين تنجار زاير إدلا تشندناك ألف ترى على درجة لبسالي إني تورر تورر كتب بتروال ورلو لك بتولر كوبا كتولر كوبات أنجمرو متأفضل بس النجار كناتو ما هات أنجمرو ساعات لا يتلو على كل جناتو جمرو ساعات لا يميت لو من فسنو أنا ولكن لجين فوسلين بلو كرسوس قامت عند أبات لك أما زامو توجهن أسوطو لين بيه ستأيك أحشو لأسوطو تالتشالو بسمي أغانن تيوت الله شوال بلهاتشو نبرا قن عالتشالو مالاتشو الزوات أقونا شو هارياتوش بي يسوس كرسوس مويت أسيروت منفسو عالو تأمالاتشو يسوس قامت أحيسو أغاكنا عند أسوط عالين يالا كناتو مهات أنجمرو من بلو عاليرا اسهات لي يتلو نبرو يماركو سونجين مئراف زتين كتر كناتو ما هات أنجمرو ساعة لا يميت لكم هنا منافس كمن جمرو يزالو مالتهم كني قالتوا كناتو ما هات أنجمرو يزالو مالتهم
ከእናት ማህፀን ጀምሮ ሚይዙ ከሆነ እድላችንንም የመወሰን ኃይል አላቸው ማለት ነው። ከያዙ ምን እንደምንበላ ምን እንደምንጠጣ ምን እንደምንለብስ ባህሪያችን ማየት እንደሆነ ጸባያችን ምን የታገር እንደተወለደን ያየሩ ሁኔታ እናትና አባቶቻችን ባህሪያቸው ምንድነው ምንበላው ምግብ እያንዳንዱ ነገር ያቁታል እንዴት ብለን እንደምናድርግ ምን ትምርት እንደተማርን ያቁታል። ስለዚህ እድላችን ይወስናሉ ማለት ነው። በዚህ ወር የተወለዱትን እንዲያርገን ነው መንገዛቸው ብለው በራሳቸው በመናፍስት ህግ የጻፉት አለ መንግስት አለው ብያቸዋለሁ አይደል? ስለዚህ መንግስት ካለው በዚህ ወር የተወለዱትን የአዳም ዘሮች በዚህ ግዟቸው። ለምሳሌ እኔ አልፈልኩት አርት ወደ አርት ይወስደኛል እኔ ብዙ ጊዜ እኔ ያው ይሄ ስለኔ ነው የሳቁት የራስ ይሳለው እዚህ ቤት ከሳም ውስጥ ያሉት ስለሎች እኔ ነኝ መስላቸውና ወደ አርት ይወስደኛል። ግን የሚገርማችሁ ኮኮብ ሳነበው እውነት ነው እዛ ላይ አገኘሁት። ግን ወደ መንፈሳዊ ባለውኩበት ሰዓት የሰራኋቸው ነገሮች ናቸው ኮኮብ ላይ ተጽፎ የተገኙት። አርብ ቀን አይሆነውም እንዲህ ነው ወደ ገበያ ቢወጣ ገንዘብ ይዞ ከወጣ ያጠፋል ያወድማል እጁ ላይ ገንዘብ አይበረክትም ምናምን ይላል። እንግዲህ ወደ መንፈሳዊ ቦታ ስመጣ ግን ያ ነገር ተገልብጦ ነው ያገኘሁት። በእግዚአብሔር መስመር ልክ አስራት ሳወጣ ምን ስል ሁሉ ነገር አርት ይወዳል በሰው ፊት መታየት ይወዳል የሰራው ነገር ይባረክለታል። ግን ደግሞ ሶስት ሚስት ያገባል እንዴ ፈራውኝ ነው ገብታችኋል አይደል? ለምን እንደሆነ ይሄን የሚያረጋው እንደዛ እንደሆነ ስለሚፈልግ ነው። አይኔ አንድ ሰው ላይ እንዳይረጋ አድርጎ እያለማመደው ነው ህይወቴን ማለት ነው። አንደኛ ከልጅነት ጀምሮ ያሳደገኝ እሱስ ከሆነ አይኔ እንዲቀባዝር ወይ ሌላ ነገር እንዲመለከት እያደረገ ጸባይም ጥሩን እንዳይሆን ሶስት ሚስት መቀየር የሚያስችል ጸባይ ይሰጠኝና ያሳድገኛል ማለት ነው። ገብታችኋል አይደል? ስለዚህ በዛ ወር ውስጥ የተወለዱትን ልጆች እንዴት አድርጎ ያሳድጋቸዋል? ለዛ ወር ለተጻፈው ኮኮብ ለተጻፈው ጽሑፍ የሚመች ባህሪ ስሎ ያሳድጋል ማለት ነው። ወደ እግዚአብሔር ስንመጣ በህግ ውስጥ ስንኖር ደግሞ እኛ የምንኖረው በማን ቃል ነው? በእግዚአብሔር ቃል ነው። ስለዚህ እዛ ጋር የተጻፈው ያው ወደ ነገስቱ ወደቀ ማለት ነው። ኮኮብ ቆጠራው አይሰራም ማለት ነው። እኛ ላይ ስራ የሚሰራው የእግዚአብሔር ቃል ነው። አትስረቅ፣ አትግደል፣ አታመንዝር በቃ ይሄን ህግ ስትፈጽሙ አንድ ህግ በመፈጸም ብቻ ሌላውን ትፈጽማላችሁ። ባልንጀራህን እንደራስህ አድርገህ ምን ውደድ ዘጠነኛው ህግ ነው። እቺኛውን ህግ ስትፈጽሙት ባልንጀራችሁን የምትወዱት ከሆነ አትሰርቁትም፣ አታመነዝሩትም። ወንድማችሁን የምትወዱ ከሆነ እግዚአብሔርን ትወዱታላችሁ። የምታየው ወንድምህን ሳትወድ የማታየኝ እኔን ልትወድ አትችልም። ስለዚህ መጀመሪያ ወንድምህን ሂድና ታረቅ ነው የሚለው። ስለዚህ መጀመሪያ እርስ በርስ ስንዋደድ ሌላው ነገር ይስተካከላል። ስለዚህ ፍቅር ካለኝ እኔ ሁሉ ነገር ምን እላለሁ አሸንፋለሁ ማለት ነው። አሁን ከምድር በላይ ያለውን ጠፈርን በሙሉ ማምለክ አቆምኩኝ ማለት ነው። በሚታይ ነገር አላመልከውም እግዚአብሔርን ማለት ነው። እግዚአብሔር በሚታይ ነገር የሚመለክ አይደለም ማለት ነው። ስለዚህ በጠፈር የሚመለክ ነገር የለም። አንዳንድ ነገስታቶች የግብጽ አሁን ነገስታቶች ወይም የግሪክ የሮም ነገስታቶች ዙፋኖቻቸው ላይ ክንፍ ያለው አንበሳ ወይም ክንፍ ያላት ላም ክንፍ ያለው ማን ነው ንስር ሆኖ ሁለት ጭንቅላት ያለው የአሜሪካ አይደል የጦር ኃይል እንደዚህ ያደረጉ የድርጅታቸውን ምልክት ወይም የባንዲራቸው ላይ ይስላሉ። ለምንድን ነው ሲባል ባለፈው ሳስተምራችሁ እንደነበረው ከመላእክት ወገን አንተ የኛ አለቃ ነህ ብለው ሰይጣንን ሳጥናኤልን እንደ ፈጣሪያቸው መስሏቸው ወደሱ የሄዱት አሉ። ከአስሩም ነገዶች ከ99ም ነገዶች ወደ ማን ይሄዱ አሉ? ወደ ሳጥናኤል ይሄዱ አሉ። ያ ማለት ኪሩቤል የሚባሉ አራት አይነት ስነ ፍጥረት የሚጠብቁ አሉ። የሰው መልክ ያላቸው፣ የንስር መልክ ያላቸው፣ የላም መልክ ያላቸውና የአንበሳ መልክ ያላቸው። ከነዚህ ውስጥ ወጥተው ሳጥናኤልን የደገፉ አሉ። መልካቸው ምንድነው? የንስር፣ የላም፣ የአንበሳ፣ የሰው። በሰው እየተመሰለ እየመጣ የሚፈታተናል በእንቅልፍ ልባችን ረጅም መስሎ እየመጣ አላያችን ላይ የሚጫነን ከነዚህኞቹ የተወገደው ነው ወይም ደግሞ የከዳው ነው። በንስር መልክ አንደርቢ የተባለ ጥንቆላ የሚመለክበት ወይም ደግሞ የተለያየ ጥንቆላ የሚደረግበት በወፍ በምን የሰው ቤት ላይ ድንጋይ የሚወረውሩት ምትሃት ድግምት የሚደረግባቸውም ከማን ነው? ከነዚህኞቹ ነው፣ ከወፍ መሰሎቹ ነው። እንደገና ደግሞ ህንድ ሀገር ብትሄዱ ላም ምንድን ነች? አምላክ ነች አይደል? እንደ አምላክ ነው የሚያዩት። እንስሳትን የማይበሉት ወይም እጽዋትን ብቻ የሚበሉት ለምንድን ነው? እንስሳት ምን አማልክት ናቸው ብሎ ነው የሚያስቡት። ያው መናፍስ በዛ ላይ ስለሚያድሩ ማለት ነው። ፍየል ከበሉ ምናልባት
የሆነ አገር ላይ የሞተ የሆነ ሰውዬ አሁን አንድ ሰው ሲሞት የሆነ አገር ላይ ሄዶ በግ ነው የሚሆነው ብሎ የሚያስቡት። ስለዚህ እንስሳ አይበላም በነሱ እና ጎቴን በልቻለሁ ብሎ ሊያስብ ይችላል የሆነ ቦታ ላይ ይሞት። ስለዚህ ላምን የሚያመልኩት ምን ስለሆነች ነው? ከላም መልክ ካላቸው መናፍስቶች ማነው መላእክቶች ወገን ወደ ሳጥናኤል ይሄዱ መናፍስቶች የተዋረዱ መናፍስቶች ስላሉ መልካቸውን ለሰዎች እንዳምላክ አድርጎ ያስተውቃሉ ማለት ነው። ክንፍ ያለው አንበሳ ላያችሁ አንዳንድ ስዕሎች ላይ ልክ እነዛም እንደዛ ማለት ነውና የሰው ልጆችን የሚገዙት እንደ መልካቸው ነው እንደ ባህሪያቸው ነው ማለት ነው። ጠፈር ላይ የተፈጠሩት በሙሉ ለኛ ምግብነት ለኛ ማነው ለኛ ትምህርትና ለቀንና ለሌሊት ለአመታት ማፈራረቂያ ክረምትና በጋ ማፈራረቂያ እንጂ እንድናመልካቸው አይደለም ማለት ነው። እሺ ይሄንን በዚህ ንዝጋው አይደል? ስለዚህ ሰኞ ምን ተፈጠረ? ጠፈር ተፈጠረ። ማክሰኞ ማክሰኞ አይነት ፍጥረታት ነው የተፈጠሩት ከጠፈር በታች ከጠፈር በታች አራት ዓለማት ተፈጥረዋል። አራት ዓለማት ዓለማት ስላችሁ እንደዚህ እንደኛ ግዙፍ የሆነሽ ምድር ሳትሆን መቆያ ጊዜያዊ ማለት ነው። አራት ዓለማት ትሉና ከጎኑ በቀንፍ ውስጥ መቆያ ጊዜያዊ ማለት ጊዜያዊ። አንደኛ ገነት ነች። ሁለተኛ ብሔረ ብፁዓን ብሔረ ብፁዓን ከስር ከጻፋችሁት ከጎን እኔ ሳስረዳ ከጎን ብሔረ ብፁዓን ምን እንደሆነች ለመጻፍ ይመቻችኋል። አንደኛ ሁለተኛ ስላችሁ ብዙ ጊዜ ከጎን አትጻፉት እሺ ከስር ጻፉት። ስለ ብሔረ ብፁዓን ስለ ገነት ትንታኔ ሲሰጥ ከጎኑ ትንሽዬ ሐሳብ መስጫ እንዲሆናችሁ ማለት ነው። ብሔረ እሺ ሶስተኛ ብሔረ ሕያዋን ብሔረ ሕያዋን። አራተኛ ሲኦል ድምጽ ይሰማል አይደል? ሲኦል እሺ እነዚህን ያቸው እነዚህ ማሁለት አይነት ፍጥረታት የተፈጠሩት እነዚህኞቹ እንደ አንድ ነው የሚወሰዱት። እሺ እንደ አንድ አንድ ሁለተኛ ያልኩት እንደ ምድር እነዚህ ከምድር በላይ ናቸው። ከዚህ ከምድር በላይ ከምድር በታች ደግሞ አዝርዕት በሙሉ የሚታጨዱ የሚነቀሉ እነዚህ በሙሉ ተፈጥረዋል። አዝርዕት በማጨድ የሚታጨዱ በሉ ከስር የሚለቀሙ በመጥረቢያ የሚቆረጡ እነዚህ ናቸው። ስለዚህ ማክሰኞ ሁለት አይነት ፍጥረታት ተፈጥረዋል ማለት ነው። አይን በአይነት በማስ በግሩፕ ስንለያቸው ማለት ነው። ከላይና ከታች አይደል? ከላይ ምን ምን አልኳችሁ? መጀመሪያ ገነት፣ ከዛ ብሔረ ብፁዓን፣ ከዛ ብሔረ ሕያዋን፣ ከዛ ሲኦል። ሲኦል መጨረሻ ነው የተፈጠረችው። እግዚአብሔር መጀመሪያ ሲኦል ፈጥሯት ቢሆን ኖሮ የሰው ልጅ እንዲሰቃይ ያዘጋጀው ዓላማና ዕቅድ አለው ማለት ነው ያስብላል። ስለዚህ ሲኦልን መጀመሪያ አልፈጠራትም ማለት ነው። ሲኦል የተፈጠረችው ከእሳትና ከጨለማ ነው። ጨለማ ራሱ ይቻላል አካል ነው፣ ግዑዝ ነገር ነው። እሺ ግዑዝ ነገር ነው። አባቶቻችን በብራና ላይና በግድል ላይ ሲያስተምሩ የነበሩት ነገር እኔ አርፌ አልቀመጥም። አንዳንድ ጊዜ ዩቲዩብ ላይ ጎግል ቪዲዮ ዳውንሎድ አደርጋለሁ ምናልባት ገብታችሁ እንድታዩት ዩፎ እሺ ዩፎ ዴመን ወይም ደግሞ ስሊንደርማን የሚባሉ ስሞችን ጻፉና ሲዝም ብላችሁ ዳውንሎድ አድርጉ። ጨለማ አካል እንዳለው የምታውቁት በዛ ነው። እኛ በጸሎት ልናየው ያልቻልነውን አባቶቻችን በመጽሐፍ በፊደል ጽፈው ቀርጸው ያስቀመጡልንን የመናፍስትን አካል እንዴት ብሎ መጥቶ ሰዎችን እንደሚያሰናክል በካሜራ ለቁጭ ብሏል። ለምንድን ነው ሰይጣን ጨለማ ነው የሚወደው? አሁን ሲኦል የተሰራው ከምንድን ነው አልኳችሁ? ከጨለማና ከእሳት። ለምንድን ነው ጨለማን የሚወደው ሲባል አፈጣጠሩ አካሉ ሲዋረድ ከሰማይ እግዚአብሔር ሲያዋርደው ምን እንዲመስል አድርጎ ነው ያዋረደው? ጨለማን አካል ከጨለማ አካል ላይ ብርሃንን ወሰደበትና የጨለማ አካል ሰጠው ማለት ነው። ስለዚህ አሁን ሰይጣን አካሉ ምንድን ነው ማለት ነው? ጨለማን ማለት ነው። አካል አለው። ልክ እኛ አሁን እዚህ ጋር ስመጣ የኔ አካል እዚህ ጋር ተጠግቶ እንደምታዩት ሰይጣንም እኛ በአይናችን በዚህ በተፈጥሮ አይናችን ስላላየነው ነው እንጂ የሆነ ቦታ ላይ አለ ማለት ነው። በማን አይን ሲታይ? በእግዚአብሔር አይን ሲታይ። ሰው ልጅ ሊያየው ያልቻለውን ነገር ካሜራ ይዞታ ያለው ዲቴል ስትገቡ በቁጥሩ በደንብ ይለያል። ቁጥሩን ኤዲት የተደረገና ኦሪጂናል ቪዲዮ በደንብ ይለያል። እና
አንዳንዶቹ ለመሸወድ የሚሞክሩ አሉ። አንዳንዱ ደግሞ እነት ነው። አሁን ለምሳሌ ብራናዎቻችንን ሰርቀውብናል አይደል? ነጮች ሰርቀውብናል። ስለዚህ ብራናዎቻችንን ገንዘብ በሚወዱ ዲያቆናትና ግዕዝ በሚችሉ አንዳንድ ገንዘብ ጥማት ባለባቸው ሰዎች ግዕዙን አስተርጉመው ለማወቅ ከፈልገን ነው የኢትዮጵያን ታሪክ ለማወቅ ፈልገን ተርጉሙልን ብለው ያስተረጉሟቸዋል። ከዛ በኋላ ከተተረጎመ በኋላ ግን የተተረጎመውን ትርጉም ቀጥታ ወደ ተግባር ነው የሚቀየሩት። አንደኛ መዳዊት ቀመማ ምናም ይሰሩበታል ብያቸዋለሁ። ሌላ ደግሞ ተንኮል ይሰሩበታል፣ ታሪክ ያበላሹበታል። ልክ እንደዚህ ሁሉ አሁን እዚህ ጋር ደግሞ እኛ ማድረግ የምንፈልጋቸው ነገሮች በሙሉ እኛ ማድረግ አልቻልንም፣ ግን በዛ በካሜራ ውስጥ የሚታየውን ነገር ለሰዎች ሲያቀብሉት ዋሽተው የሚያቀብሉት ነገር አለ። እውነት የሆነውም ደግሞ አንዳንዶቹ ያስተላልፉታል። እውነት የሆነውን የሚያስተላልፉት ማናቸው? ሴኩሪቲ ካሜራ፣ ሲሲቲቪ ካሜራ የሚባለው የመንገድ ላይ ካሜራ አይዋሽም። ቀጥታ ያየውን ነገር ነው የሚያስተላልፈው። ያየውን ነገር ሲያስተላልፍ በትክክል በአባቶቻችን ብራና ላይ የተጻፈው አካል በዛ ላይ ታዩታላችሁ። ቁመቱ ረዘም ያለ፣ አንገቱ ቀጭን፣ ጭንቅላቱ ትልቅ፣ አይኖቹ ትልቅ፣ ጣቶቹ ሶስት ብቻ የሆኑ፣ እጁ ርዝመቱ የታችኛው ጉልበቱን የሚያልፍ ይላል። የዛሬ 800 ዓመት በብራና ላይ ተጽፎ የነበረ የሐሳዊ መሲህ መልክ። የሱም ሰራዊቶች አብዛኛዎቹ መልካቸው እንደዚህ ነው። የነሱ የሰራዊቶቹ ሰራዊቶች ደግሞ እንደዚህ ጸጉር ያላቸው፣ ጅራታቸው እንደ ጊንጥ የሚናደፍ ብሎ ራእይ ዮሐንስ ምዕራፍ 18 ላይ ጎን ይገለጸው ራያ ሰው። ይሄንን በካሜራ ላይ ያየነው ለምንድን ነው ሲባል የሰው ልጅ መጾም መጸለይ ስላልቻለ በጾም ጸሎት ሊታዩ የሚችሉት ነገሮች በጉዝ በእቃ ነገር እንድናየው ተደረገ። እንዲህም ሆኖ ግን አላመነ እንደዚህም ተአሳይቶን ማለት ነው ጉዝ የሆነውን ነገር። አሁን መጀመሪያ ገነት አለች ወይስ የለችም ብለው አባቶቻችን ጽፈው ገነት ያለችው ከምድር ከፍ ብላ ከሰማይ ዝቅ ብላ መሃል ላይ ነች ያለችው በስተምስራቅ ብለዋል። ከዛም አልፎ ታሪክ ሲጠና ብዙ ነገር ሲጎረጎር በጣም ብዙ ነገሮች ሲደረጉ ከገነት የሚፈሱ አራት አፍላጋት ወንዞች አሉ። እነዛም ጊዮን፣ ጤግሮስ፣ ኤፍራጥስና እንደየም ደግሞ ኤፌሶ አይደል? ዛሬ ፊልም ላይ ኤፍሱን ምን ይላል? አዎ ወለት ኤፍሱን ኤፌሶ ማለት ነው። ባህርም ራሱ ባህር ማለት ነው። በአማርኛ ባህር ነው፣ በነሱም ባህር ነው። አንተ መሳሳይ ነው። ማለት ኢንተርናሽናል ቋንቋ ስለሆነ ነው ኤፍሱን ኤፌሶን። አራቱ አፍላጋት ከገነት ይፈሳሉ ብሎ መጽሐፍ ቅዱስ ገና በመጀመሪያው ገጽ ላይ አስቀመጠና ኢትዮጵያን የሚከባት ብሎ ኢትዮጵያን የሚከባት ጊዮን የሚባለው ወንዝ ነው አለ። እንግዲህ ኢትዮጵያ ላይ ያለው ትልቁ ወንዝ ማን ነው? አባይ ነው። ስለዚህ አባይ ማን ነው? ጊዮን ማለት ነው። ኢየሱስ ክርስቶስ ግብር ካልከፈልክ አታልፍም ማለት ነው። መክፈል አልነበረብኝም ገሊላዊ ልጅ ግን ክፈል ካላችሁ ይከፍላለሁ አለና ሂድና አለና ሁለት ሐዋርያቶችን ላከና ከዛ ከወንዝ አሳ አጥምድና ወርቃማ አሳ ታገኛለህ፣ እሱን ክፈተው። ከዛ በኋላ ከውስጡ ዲናር ሁለት ዲናር ታገኛለህ፣ አምጥተህ ክፈልልኛል። አሳዎቹ የማን ናቸው? የራሱ ናቸው አይደለ? ከየት የመጡ ናቸው ስትሉ እንግዲህ አስቡት፣ ውስጡ ክርስቶስ ሳንቲም አስቀምጦ ነበረ፣ ባንክም የሱ ነው። ይከብዳል አይደል? እነዚህ አሳዎች ከየት የመጡ ናቸው ማለት ነው? ከገነት የመጡ ናቸው። ቅዱስ መጽሐፈ ጦቢት ላይ ቅዱስ ሩፋኤል አለ መጽሐፍ ቅዱስ ያለ 81 አህዱ ላይ ቅዱስ ሩፋኤል ጦቢያ የሚባለውን ልጅ ሲረዳው ሲያግዘው ኃይል እንዲኖረውና ርብቃ የምትባለዋል ወይም ወለተ ራጉኤል የምትባለዋል ሴት እንዲያገባት እንዲህ አለው። ይቺ ሴት ስድስት ባሎች አግብታ ነበረ። ስድስቱም ባሎች ከእሷ ጋር ከተኙ በኋላ አልጋ ላይ ደርቀው ሞተው ይገኛሉ። ስለዚህ አንተ አሁን ይቺ ሴት ታገባለህ? አልጋ ላይ ቁጭ ብሎ ባሎቿን እያነቀ የሚገልባት አስማዲዮስ የሚባል መንፈስ አለ። እሱ መንፈስ የምታባረረው አሁን በምሰጥህ መድኃኒት ነው። ሂድና አሳ ጥምዳለ። ሄዶ አሳ ጥምደ አፍ ውስጥ ግባና ገልብጠዋለሁ። እንደ ቁርበት ማለት ነው፣ እንደዚህ እንደ ማዳበሪያ እንደምትገለብጡ። ከዛ ያዘው፣ አሸንፈው፣ እንደምን ብለ ሰውነት ውስጥ ያለውን አውጣ፣ ሐሞቱን አወጣ፣ ጉበቱን አወጣ፣ ይህን እንዳያርገ ብሎ ቅዱስ ሩፋኤል እፍ አለበት ይላል። ያ አሳ የመጣው ከገነት ስለሆነ ዝም ብሎ እዚህ የሚገኝ አሳ አይደለም። ስለዚህ ወንዞች ከየት ይፈልቃሉ? ከየት ወዴት ይመጣሉ? ከገነት ወደ ምድር ይፈሳሉ ማለት ነው። ምልክቱ እየገባችሁ ነው አይደል? ከገነት ወደ ምድር ስለሚመጡ ነው እንዲህ አይነት ለየት ለየት። አሁን ነጮች ይሄን ለማለት ፈልገው መርሚድ የሚባል ነገር ከዚህ በላይ ሰው ከዚህ በላይ
አሳ የሚባሉ ፍጥረቶች አሉ ብለው ይላሉ። እስካሁን ምንም የተረጋገጠ ነገር የለም። በፊልም ይሰራሉ አንዳንድ ግኝቶች አገኘን ይላሉ። ዞሮ ዞሮ ግን መርሚድ በትክክል በሃይማኖት የተጻፈ ነገር አይደለም። እነሱ የሚጽፉት መርሚድ የምትባል የመጀመሪያ ሴት ነበረች። የወንድ ዘር አንድ ወንድ ውሃ ውስጥ ሲዋኝ ነበረ። ዘሩ መጥቶበት ዘሩን እዛ ፈሰሰ። አንዲት ሴት ልትዋኝ ገባች። በማህፀኗ ገባ የወንድ ዘር። ከዛ በኋላ ነው ያ የወንድ ዘር አሳዎች መጥተው በሉት። ከዛ አሳዋ የወለደችው ሰውና አሳ የሆነ ሰው ተወለደ ብለው ይላሉ። ስለዚህ ይህንን የሚሉ ጽንፎች አሉ። ይህን የሚሉት ክርስቲያን የሆኑ ነጮች ናቸው። ክርስቲያን ያልሆኑ አይሁዳውያን የሆኑ ነጮች ደግሞ አሉ። ከገነት የመጡ ናቸው መርሚዶች ብለው እንደ አማልክት እንዲመለኩ ማለት ነው፣ እንዲያመልኳቸው ይላሉ። ስለዚህ ገነት ከምድር ከፍ ብላ መሆኗን፣ ከሰማይ ዝቅ ብላ መሆኗን ማሳያ የመጽሐፍ ቅዱስ ማስረጃዎች ሁለቱ ናቸው። የተለዩ አሳዎች ከዛ ይመጣሉ ማለት ነው፣ ለፈውስ እንኳን የሚያገለግሉ። ያንን ጉበትና ያንን ሐሞት ወስዶ ቅዱስ ሩፋኤል ከተነፈሰበት በኋላ ዕጣን ሆነለት ይላል። ወስዶ የዛች ሴት በር ላይ አስቀምጠውና ኃይሉ ጋር ተብሎ ሙሽራው ከተሞሸረ በኋላ አባትየው እንደለመደው ሰባተኛ ሙሽራ ነው እንግዲህ ማነው ጦቢያ ሰባተኛ ሙሽራዋ ነው። ያው ዛሬ ከኔ ጋር ካደረ ነገ ደርቆ ነው የሚያድረው ብላ አስባ ነው። እግዚአብሔር ይህን ካተረፈልኝ ብላ ደግሞ ጸሎት አድርጋለች፣ አልቅሳለች። ሲነጋ በሕይወት አለ፣ ይህ ሰው አልሞትም። አሁንም ሶስት ቀን አራት ቀን ቆየ። አባትየው ልካ ጉድጓድ ቆፍሮ አዘጋጅቷል፣ ድንገት ከሞተ ብድግ አድርጎ ለመቅበር ማለት ነው ይላል። ሰማንያ አንድ አህዱ ላይ መጽሐፈ ጦቢት ላይ ታገኙታላችሁ። ከዛ እንዴት አልሞትክም ሲባል ቅዱስ ሩፋኤል እንደዚህ እንደዚህ አድርጎ ተናገረ። ሩፋኤል ለመጀመሪያ ጊዜ ተአምረኛ መልአክና በሰው ልጅ ሕይወት ውስጥ እንደሚገባ የታወቀውም በዛ ነው። እና ይሄ ገነት ለመኖሩ ማስረጃ ነው ማለት ነው። ሌላው ብሔረ ብፁዓን ይቅርታ፣ ወደ ኋላ ልመለስና ገነትን ጆባዎች ምን ይሏታል? ምድር ላይ ነች ይላሉ አይደል? እቺ ምድር ምንድን ናት ይላሉ? ገነትም ናት ሲኦልም ናት ይላሉ። ገነት ያለችው እዚህ ናት። እግዚአብሔርን የሚያመልክ በሙሉ እዚህ ገነት ላይ ነው ያለው። ሌላ ገነት የለችም ነው የሚሉት። ነፍስ የምትባል የለችም ይላሉ። ይሏታል ገነትም ሲኦልም ይሏታል። ግን ነች እንዴ? ገነት እንደዚህ አይነት ነገር ኃጢአት ይሰራባታል? እዚህ ጋር ጭፈራ ቤት፣ እዚህ ጋር ቅዳሴ፣ በዛ ሊሆን አይችልም። ስለዚህ ገነት የተለየች ቦታ ናት ማለት ነው። ቅዱስ ያሬድ ገነትን የት ጋር እንደሆነች ስላወቀ ይላሉ አባቶች ሲናገሩ፣ ገነት የት ጋር እንደሆነች ስላወቀ መጥቶ ጣና ሐይቅ ጣና ቂርቆስ መጥቶ ተሳለመ። አቡነ አረጋዊ በገድላት ላይ በስንክሳር ላይ የምታዩቸው የኢትዮጵያ ቅዱሳን ብቻ ሳይሆን አቡነ ገብረ መንፈስ ቅዱስ ሳይቀሩ ከግብፅ ድረስ ተሰደው መጥተው እዚህ ጣና ቂርቆስና ጣና ሐይቅ አካባቢ ያለውን ሚስጥር ለማወቅ ምናልባት ቅርብ ጊዜ ሳጥናኤል ጎል ኢትዮጵያ የሚል መጽሐፍ ይወጣል አይደል? በዚች ሶስትና አራት ዓመት ውስጥ ያነበበ ሰው ይኖራል። ሳጥናኤል ጎል ኢትዮጵያ እንዴት ነጮች እኛን ሊያጠምዱ እንዳሰቡ የሚያሳይ መጽሐፍ ነው። እንዲሁም ደግሞ የመናፍስቱ መንደር የሚል መጽሐፍ ይወጣል። እዛ ላይ ያለችው አይሁዳዊት ከአገሯ ከእስራኤል መታ ጣና ቂርቆስ ላይ ጣና ቂርቆስ ወይም ደግሞ ጣና ሐይቅ አካባቢ መታ ጥናት ያደረገችው ገነት የት መሆኗን ስለሚታወቅ ነው። መግቢያዋ፣ በሯ፣ ሁሉ ነገሯ በጣና ቂርቆስ በጣና ሐይቅ በኩል ነው የሚባለው፣ በታሪክ ተጽፏል። ያ ማለት ወደ ገነት መሄጃው መንገዱ የተሰወሩ አባቶች ይበዛሉ የሚባለውም ወደዛ ነው። ያንን ታሪክ ይዘው እናንተስ ኦርቶዶክሶች እንደዚህ ትላላችሁ አይደለም ወይ? ገነት ያው እዚህ በጣና ቂርቆስ በኩል ነው ትላላችሁ አይደለም ወይ? ምናልባት እግዚአብሔር ያችን ቦታ መርጧት ሊሆን ይችላል ይላሉ። እኛ ያልነው ቅዱሳን አባቶች ገነት ያለ አባቶች እና ምድር ያሉ የተሰወሩ አባቶች የሚገናኙባት ቦታ ጣና ቂርቆስ ጣና ሐይቅ ነች ነው የተባለ። ገብቷችኋል አይደል? የገነት አባቶች ምድር ካሉት ቅዱሳን አባቶች ጋር ቅዳሴ አብረው የሚቀድሱበት፣ ስለ እግዚአብሔር ቃል የሚነጋገሩበት ቦታ። ጫካው በጣም የተለየ ቦታ ነው። ማንም ሰው እዛ ቦታ ላይ እግዚአብሔር ፈቅዶለት ካልሆነ በስተቀር አይቀመጥም። በቴሌቪዥን ላይ ይቻለው አንድ አሮጊት ቁጭ ብለዋል። ቤታቸዋል አንድ አሮጊት ነው ያሉት ከከተማ አሁን ራሱ በአይን የሚታዩ የሉ። እሳቸው ግን ይላሉ በቴሌቪዥን ቀረጻው በደንብ ተካሂዶ ለቴሌቪዥን እንዲሆን ያው ሙስሊምም ካቶሊክም ጆባውም ስለሚያየው ለህዝቡ የሚመጥነው ብቻ ይተላለፍ ተብሎ ነው እንጂ ሴትዮዋ የማየው ብዙ ነገር አለ ብለዋል። ግን ያንን አያስተላልፉትም በቴሌቪዥን። ለምን? የሃይማኖት እኩልነት ስለሚባል ተረታ ተረት እንዳይመስልኝ ማለት ነው። እኛ ግን እናምነዋለን። አናምነው? እኔ አምነዋለሁ። ለምን? ቦታው ላይ በገድላትና በድርሳናት ላይ ብዙ ስለተጻፈ ማለት ነው። ብዙ አባቶቻችን ያን ቦታ ጎብኝተውታል። ብሔረ ብፁዓን
بهره بصوان عند موسى يالو اغبتهو يموتو يسوع كرستوس بدرت عبور له هونو موسى يامطاو كبهره بصوان نو مقويا بوتا معناتنو منجس السماوات اسكمت تكفت በብሔረ ብፁዓን ቅድስና ህይወት ውስጥ ሆነው በጋብቻ የኖሩ አባቶቻችንና እናቶቻችን የሚቀመጡበት እንደነ ክርስቶስ ሰምራ ያሉ የሚቀመጡበት የገነት ክፍል ነው። ሌላ ይገን ሌላ ገነት ብቻ ራሷን ይችላል። ብሔረ ብፁዓን ደግሞ ከገነት በፊት ለፊት በገነት ትይዩ ማለት ነው። በስተምስራቅ የደቡብ ምስራቅ ይባላል። የሰሜን ምስራቅ የተባለ ሰሜንና ምስራቅ ከሚለው ውጪ ሁለት አይነት አጠራር ያለው ልክ እንደዛ አይነት ማለት ነው። ስለዚህ ብሔረ ብፁዓን ምንድነው ማለት ነው? ያገቡ ቅዱሳኖች የሚኖሩባት መቆያ ቦታ ማለት ነው። ያገቡ ቅዱሳኖች። እሺ ብሔረ ሕያዋን ነው አይደል ቀጥሎ ያለው? ብሔረ ሕያዋን ይሄ ደግሞ በድንግልና ህይወት እንደነ ኤልያስ ያለው ወይም ደግሞ እግዚአብሔር ወስዶ ያስቀመጣቸው ምንም እንኳን ሄኖክ ልጆች ቢኖሩትም ለቅዱስ ያሬድ ባኑ እንደ ያሬድ ያሉ ልጆች የሄኖክ ልጅ ያሬድ ነው። ያሬድ ስታቹ ቅዱስ ያሬድ ኢትዮጵያ አይደለም የመጀመሪያው በፊቱ እንደ ሄኖክ እንደ ኤልያስ በስጋ ያልሞቱ ማለት የሚቀመጡበት ያኛው የብሔረ ብፁዓን ማን አልኳችሁ በስጋ ሞተዋል ግን ያገቡ ሆኖ ቅዱሳኖች የሚቀመጡባት ነው። ይሄኛው ደግሞ በስጋ ራሱ ሞትን አልቀመሱም ገና ይመጣሉ ገና ኤልያስም ሄኖክም ተመልሰው መጥተው አሁን በ666 በኢሉሚናቲ ዘመን አሁን ባለንበት ዘመን መጥተው አስተምረው መስክረው አንተኮ ጣዖት ነህ አንተኮ ኢየሱስ ክርስቶስ አይደለህም ሐሰተኛው ነህ ብለው መስክረውለት አንገታቸውን ተሰይፈው ሰማዕትነትን ተቀብለው ሞትን ቀምሰዋት ነው የሚያልፉት። ቅዱስ ያሬድ አልሞተም አቡነ አረጋዊ አልሞቱም ዮሐንስ ወንጌላዊ አልሞተም እነዚህ በሙሉ በስጋ ህይወት ያሉ ናቸው። ሌሎችም አሉ ብዙ ያልሞቱ። በይፋ አባቶቻችን የገለጹልን እነዚህ ስለሆኑ ነው። ዮሐንስ ወንጌላዊ፣ አቡነ አረጋዊ፣ ቅዱስ ያሬድ፣ ሄኖክ፣ ኤልያስ በተለይ ሁለቱ ይመጣሉ ነው የሚለው። ሁለቱ ወይራዎች ይላቸው አለ ራእየ ዮሐንስ ምዕራፍ 14 ላይ። ሁለቱ ወይራዎች። ወይራ ማለት በእርጥብነቱ ዘይት ይወጣዋል። ሲደርቅ እሳት ላይ ሲያደርጉት ጭሱ ዝንብ ያባራል። ያ ማለት በህይወት ቢኖሩ በነፍሳቸውም በመንፈስም በእግዚአብሔር ቃልም በሁሉም በኩል አገልግሎታቸው አጋንንትን የማሸነፍና ኃይል ያላቸው። ዘይት ቁስልን ያድናል። የወይራ ዘይት አይደል ቁስልን ያድናል። እነሱ ደግሞ ቁስላችንን የሚፈውሰው ኢየሱስ ክርስቶስን የሚሰብኩ ናቸው ማለት ነው። ዘይት ምግብ ይሆናል። ምግባችን ኢየሱስ ክርስቶስን የሚሰብኩ ናቸው። ዘይት ማሾ ብርሃን ኩራዝ ላይ ይበራበታል። ክርስቶስ ምናችን ነው ማለት ነው? ብርሃናችን ማለት ነው። ስለዚህ ወይራዎች ይላቸው በሁሉም ነገር የተሟላላቸው አባቶች ናቸው ማለት ነው። ስለዚህ እነዚህ ያሉበት ቦታ ብሔረ ሕያዋን ይባላል ማለት ነው። አሉ እስካሁን ድረስ በስጋ ህይወት አሉ ይመጣሉ። እንዲያውም ምን ይላል አውሬው እነዚህን ሁለቱን ሰማዕታት ከገደላቸው በኋላ የእግዚአብሔር መንፈስ በእግራቸው በኩል ይገባና በህይወት እንደገና መልሶ ያቆማቸዋል ይላል። የእግዚአብሔር መንፈስ በእግራቸው በኩል ይገባል ይላል ራእየ ዮሐንስ 18 ላይ። በእግራቸው በኩል ገብቶ በህይወት ቆመው እንደገና ሲያርጉ የገደሏቸው ሁሉ ያያዋቸዋል። መጀመሪያ ሁለቱን እነዚህን ኤልያስንና ሄኖክን በመግደላቸው ደስተኞች ሆነው ፖስት ካርድ ይለዋወጣሉ ይላል። ደስተኞች ሆነው እንኳን ደስ አላችሁ ይባባላሉ ቅዱሳኖች ስለሞቱ ማለት ነው። አሁን ቤተክርስቲያን ስትቃጠል ደስ የሚለው አለ። ካህናት ሲገደሉ ብዙ ቦታ ላይ የቤተክርስቲያን ስርዓት ሲፈርስ ደስ የሚለው ብዙ አለ። ይሄ እዚህ ጋር የቆመውን ሐውልት አፍርሱልን የኛ ህግ አይደለም የኛ ስርዓት አይደለም የካቶሊክ ነው ብለን ስንቃወም አጳስ መልበስ ያለበት ጥቁር ልብስ ነው። ቤተክርስቲያናችን ውስጥ ያሉት ስርዓቶች ከአባቶቻችን ጀምሮ እስከ ምእመን ድረስ በአባቶች ምክንያት መፋለስ የለበትም ብለን ስንናገር እኛን ከስራ ማባረር፣ የተናገረውን ሰው እንደ መናፍቅ መውሰድ፣ ቤተክርስቲያንን የለውጥ ሂደት ያላገኛት ለኢትዮጵያ ውድቀት ምክንያት የሆነች አድርገው የሚቆጥሩ አይደለም እንደዚህ አይደለም። ስለዚህ አሁን የእግዚአብሔርን ቅዱሳን በመግደላቸውና አንገታቸውን በመሰየፋቸው ፖስትካርድ ይለዋወጣሉ ማለት ነው። በሚዲያም በመጽሐፍም በምንም ቤተክርስቲያንን በማዋረዳቸው ደስተኞች የሆኑ ሰዎች አሉ ማለት ነው። እነዚህ ሁለቱ ወይራዎች የተባሉት
በእግዚአብሔር መንፈስ ተነስተው ወደ ሰማይ ያርጋሉ። ከየት መጣው? ከብሔረ ሕያዋን ይወጡና ምድር ላይ መጣው ሰማያትነትን ተቀበለው ወደ ምን ይገባሉ? ወደ መንግስተ ሰማያት። አሁን መንግስተ ሰማያት ማንንም የለም። ማን ብቻ ነው ያለው ብያቸዋለሁ? ድንግል ማርያምና መላእክት ብቻ። መላእክት ያው ሰማያውያን ስለሆኑ እንደሰው ምንም ይገቡ አልገቡም ያስብል የለም። እንዲያውም ገነት በር ላይ ሲጠብቅ የነበረው መልአክ ምን ይባል ነበር? ኪሩብ ነበር። እኛ ገነት መግባት ተከልክለን እሱ በገነት በር ላይ ሆኖ ሰይፍ ይዞ ይጠብቅ ነበር። ዘፍጥረቱ የምትገለባበጥ ሰይፍ ይዞ ማንንም ሰው እንዳይገባ ይጠብቅ ነበር። በኢየሱስ ክርስቶስ ቀኝ የተሰቀለው ጥጦስ የሚባለው ፊያታዊ ዘየማን ዛሬ በገነት ከኔ ጋር ትኖራለህ ብሎ ቃል በገባለት መሰረት ወደ ገነት ሄደ። ጌታ ወደ ሲኦል ሄዶ ነፍሳትን ወደ ገነት ለማምጣት ሲሄድ መጀመሪያ ገነትን ግን የጎበኛት ወንበዴ ነው፣ ምድር ላይ ያለ አርመኔ ሰው። በድንግል ማርያም ጀርባ ላይ ሆኖ ክርስቶስ ወንዝ ለመሻገር ስትሄድ እነዚህ ሁለቱ ወንበዴዎች በጌታ ግራና ቀኝ የተሰቀሉት ያኔ ወጣት ወንበዴዎች ነበሩ፣ 30 ዓመት በፊት ማለት ነው። ከ30 ዓመት በፊት ምንድን ነበሩ? ወንበዴዎች ነበሩ። ድንግል ማርያምን አይሁዳን መጡልሽ እያሉ ያስደነግጧት ነበር፣ ያሾፉባት፣ ይቀልዱባት ነበር። ከዛ ጥጦስ የሚባለው በቀኝ የተሰቀለው ያኔ በፊት ድንግል ማርያምን ይሄኛው ዳክርስ የሚባለው በግራ የተሰቀለው ሲያስደነግጣት ለምን ታስደነግጣታለህ ይችል የምታክል 15 ዓመት ህፃን ልጅ ሲሆን ምግብ ከያዙ ቀምተናቸው በልተን መሸኘት፣ ካልሆነ ደግሞ እነሱ ምግብ ካስፈለጋቸው ምግባቸውን ሰጥተን መሸኘት ነው ያለብን እንጂ ይችል ህፃን ልጅ አታስደንግጣት። ይሄም ሽማግሌ ዮሴፍ፣ እህቷም ሰሎሜ አለች፣ አህያም አለች። እንግዲህ እነዚህ አራቱ ፍጥረቶች ከኢየሱስ ክርስቶስ ጋር ስንት ሆኑ ማለት ነው? አህያው አለች፣ ድንግል ማርያም አለች፣ ሰሎሜ አለች፣ ዮሴፍ አለ፣ ኢየሱስ አለ፣ አይደለ? አራት ናቸው እንግዲህ ጉዞ ስደት የሄዱት። እነዚህን ፍጥረታት መግበን መሸኘት ሲገባል ለምን እንደዚህ ታደርጋለህ ብሎ በቀኝ የተሰቀለው ግራ የተሰቀለውን ይቆጣዋል። ይህንን ውለታ አስበው ክርስቶስ በቀኝ ለተሰቀለው ምህረት አደረገለት። ክርስቶስ ውለታ ይረሳል? አይረሳም። ሌላ ቦታ ደግሞ ውለታ የዋለ ደግሞ አለ። ሲወለድ ክርስቶስ በርዶት ነበረ ማለት ያው በሰው ሰውኛ ስጋ ለብሷል አይደል? ከድንግል ማርያም እቅፍ ላይ ሆኖ ልጄ የበረደው ብላ ማርያም ስትጨናነቅ አህያዎች፣ ላምና በጎች መጥተው ሌሊት ድንግል ማርያም በወለደችበት በረት ውስጥ መጥተው ሙቀታቸውን ትንፋሻቸውን ሰጥተው ነበረ እንዳይበርደው። ይህን ውለታ አስቦ በሆሳዕና ቀን በአህያዋ ጀርባ ላይ ተቀምጦ ንጉሱ ዘንባባ እንዲውለበልብላት ነው ጨርቅ እንዲነጠፍላት አደረገ። ውለታ አይረሳም። ለእንስሳት ለትንሿ እንኳን ውለታ አይረሳም። እናንተ ደግሞ እዚህ ጋር ለምስኪኑ ስትሰጡ፣ እዚህ ጋር ደግሞ ሰዎች ስትረዱ ምን ያደርጋል እሱ? ያንን ይመልሳል አይመልስም? ይኸውላችሁ በስነ ፍጥረት በእንስሳት እንኳን በትንሾቹ ላይ እንኳን ውለታ የማይረሳ አምላክ ከሆነ በትልቁ ላይማ እንዴት ይላል? ጆሮን የፈጠረ አምላክ አይሰማምን? አይን የፈጠረ አምላክ አያይምን ይላል ወንጌል። ልክ እንደዛ ሁሉ እዚህ ጋር ስንመጣ ደግሞ ኢየሱስ ክርስቶስ በገነት ውስጥ ያሉትን ቅዱሳን አባቶቻችንን ውለታቸውን አስቦ ገነት ያስቀምጣቸው፣ በምድር ላይ ያሉትን ቅዱሳኖች የተሰወሩ ደግሞ ገና ገነት ያልገቡ አሉ፣ ተሰውረው እዚህ የተቀመጡ ደግሞ አሉ። እነሱን ደግሞ ወደ ገነት ሊያስገባ በሚፈልግበት ቅጽበት ውስጥ እዚህ ምድር ላይ ደግሞ ሌላ የሚሰራ ስራ አለ። አሁን ለምሳሌ ቤተክርስቲያናችን የተሰወሩ አባቶች አሉ ተብሎ የሚገመትበት ቦታ ላይ ቦታው ይከለል ይታጠርና፣ እንዲያውም እዚህ ስትገቡ እንባባላለን፣ አይዞች ማንም አልመጣም። ለምንድን ነው ድምፅ ሳናስማ እገሌ ብለን ቤተክርስቲያን ውስጥ ማንጠራራ? አንደኛ መላእክቶች አሉ። ቅዳሴ በሚሆንበት ሰዓት ላይ መላእክቶች መጥተው ይነጠፋሉ፣ ስጋው ደግሞ እንደ ክርስቶስ ዙፋን ስለሚቆጥሩት ማለት ነው። ሁለተኛ የተሰወሩ አባቶች ያን ቦታ ክብረውት መጥተው እያስቀደሱ ስለሚሆን ማለት ነው። ገብቷችኋል? ስለሚሆን። እንዲሁም በሌላ በኩል ስትመጡ ደግሞ በስጋ ህይወት እያሉ መንፈሳቸው ነፍሳቸው ከእግዚአብሔር ጋር ተገናኝታ ፍጹም ስጋቸውን የረሱ አባቶች ደግሞ አሉ። ፍጹም ስጋቸውን ረስተው እዚሁ ምድር ላይ እያሉ ቅድስና ህይወት ውስጥ ገብተው ስለ ስጋቸው ምንም የማያስቡ አባቶች አሉ። እኔ አስታውሳለሁ ረድእ ተዘጋጅቶላቸው አንድ አባት ታሪካቸውንም ሰምቻለሁ በደንብ ነው እንትን ያለ። እኔ የዛን ጊዜ ልጅ ነበርኩኝና በትንሽዬ ጽሁፍ ላይ ነው ያየኋት። ረዳት ተዘጋጅቶላቸው እንደ ዲያቆን ነገር ነው። እሳቸው በቅተዋል እኮ ዝም ብሎ ፌስታል እየለቀሙ በየምርጡ እጅ ናቸው የሚመስሉ ቅሻ ልብስ ለብሰዋል። እና ያ የለበሱት ልብስ አድፈው
سلا مجب سلا سجا سلا من نقرأ اسمه ما تفهم نقرأ سحنا سويتش كهيج أشوي يتقبل هي على سهيت لنا يونا وتسيك أنا ردت هذا قاعد يقول لا شو ما كذا كذا نسأل تازول لا شو لمن سجا شو نداي كوشش ليلا كوسور نقرأ داعي يا شو أورين داعي شو ويم دمو هات أتيار قف نداي فصل الباتشو ويم دمو ليلا ما تفهم يورونا قرروا شو داعي قط ما شو ردت هذا قاعد يقول لا شو يج يألته موت هاتشو سدجرس يموت عنه يعرف عنه بكدس النهوت استهونه بزيش مدر لا يمكن كثر قصوا باتو تشماله على اللهم جنة هيرو معرف ويم دمو بس جا هيرو بهرب هيوان معرف بتشاري اللهم على ذم عرات علامات عرات مكوي يمكوي علامات هذا جاي توصي بال جنة شيول بهرب هيوان بهرب بتوان بهرات مكتاج علو شيء بال النزي عراتو جنة من كثر سمعت كم تكفت مكوي يابو تانو على ذم من كوي بتبو جنة راسوا مكوي يابو تانات عالم فتح أبي سيدرس وده من الشجرة له من قصة سمعت سيقولم ما قويانات عالم فتح أبي سيدرس وده من رمن الشجرة وده جهنم مالت إن ده أتيت أشين بزات إن ده أشين كفات مالت إن ده تصدق دقمو ويم لو عندك زاهر شهر نت دقمو وده من قصة سمعت إن جبال له ما تمسزي بهرة هيوان مستعلوت كدوسانوتش متهو قديثا سقاشو موتن كامسو ماله فلبا باشو لمن تنساين دينور سو كمطان ماكل تلايتون دي نسا ويم دقمو يمج أرشاو كدوس ميكهيل بمي منفاو ملكت مطان كمريت تنستو جيبه باللوم عم بس سيبه اللوم ساكري نسا أول لمسا جيبه باللوم سو سقاو كمنغا تواهدو المارتو كجبغا تواهدو الارن جن بتنسايق زي يجبو قولا سقالة بيتشا يسو يو سقالة بيتشا كالتش بتسابة سبا تواهدا دما موك أتورا يسالة سامت قروب ساورنا من النسا وندوش سيتوش دمو يسنتام يا سلام استعملت سيد هنا شو أرجيتهم بيموتوا كون أرجيتهم أرجيتهم بيموتوا سنتامتون ينسالو يا سلام استعملت واتأتونو تنسلو فرد شو اللي كبر إيه فردين دي فرد قديثا يسولج بس جاهي وتو من بهرة حيوان بيجاب من منال لبت متو موت المكنسال لبت سيقولي بتشرش فاس سيقولنا سيقول لجمو يسولج عندي كات أي تزجاجي ساتهون سيد أن بتوارد دقيزي سيد أن عندك كم أشبات يتزجاجج بوتانات سيدان عندك كم أشبات جندقمو ودمير سلطة على بثالكوت إرايون اسمه رافسول تلة دابيلوس تكيد زمن عندك أروقو بثالكوت تا ودمير وردوال سير ودمير وردوال مالت كنيا كرابرو يثر مسمى سانو مالتهم سأجي بتشاين سيول كم جابا يسولو جوتشين ما بري جيل قبابلونو سيداننا ملايكتو إنيان يمياسنا كلو مالتهم ودمن يمياسكبر ودا سيقول يمياسكبر يكزابير نكتتل هك الناس راتون اندن شرنا يسيقول راتن دنو هوني يميارقون سيقول لن ياسر تسطة شاير اللهم لن يتزقال جيتشو قنت بمكسة سمياتنات كبرون دنو رسنو سيقول كقنت مباررال نباربنو كتواررن بوهالانو سيقول يتزقال جو مالتنو ندو ودا مدرفايد تورا ورا سيبال لسولج ودا ميسمامانو مالتنجي ليلا سيقول تزقايتو لتارلم غزابيك أرمو سيقول على زقاجم لسولج لسيت أنا لابلك تنجوشو نبارا سيزي سيقول كاتش ألمانا كأسات يتفترشو لدابلوس لراسو مكات اعوتانو يكزابيرن كبر قول ما سابا ميستو يكزابيرن بمنغستو كمتوبت ودوها ليل إلا سيزي بغزابير لا تنستو بس نبر سيطان نين نيام لك اتشو بلو سيطان سلا تنسا اواردوتال ياواردو ليلا ترى زمبلو ترى حت ياسرتو يونو روخوچ كيل بغزابير كبر لا سلامطابت اواردوتال سياواردوم دمو مكماچا بوتا ازغاجتولتال مندنو سو سيولنا سيولنا جهنم رته ماكسنيو ازرت ياو اصوات تفطروال الناسون على ابراراولاچو اصوات تفطروال بياچوالو ارنا نبي تاچين يماكسنيور شا تبالالچ يماكسنيور شا يتبالچو ازرعت الناس نفطرتات ما نو نزي اتكلتوچ وين ارنغوادي اصوات تبلو ميطروت بزلماد بجملة معناته ليه الارنغوادي يالونو بزو قالو گن بجملة ازرعتنا يميبقلو نغروش بملو يتفطروت ماكسنيو نو معناته نو نبي تاچين لمندنو በማክሰኞር ሻይ ተመሰለችው ማክሰኞ የተፈጠሩ ፍጥረታት በሙሉ ገበሬ ዘር ዘርቶባቸው አይደለም ዘር እንደዚህ አርጎ ዘርቶባቸው ሳይሆን የበቀሉት በማን ቃል ነው የተፈጠሩት
يهونو سيل هونو بكا بكا لو هولم بالو بيت بكا لوني تفطرت بياچوالو سلازي باغزابير قال يتفطروت دينغل مريم يكونني بكا ما يتبل لك يهونلي بلا ستتقبل قال بس بوستو ادر ارلا يالو اندزر معناتو دينغل مريم بالالات انجي لو لسما اطروا ركبر مسكان يغباتن ارلا يالو اندزر نو كريستوس ني يصنساچو سيبال لك ماكسنيو يتفطروا فطرتات جبريس هايزراباچو نو يتبقلوت اندما لات بزال متمسرو دنگلنات معناتو لك يونو سيل اند بقلوت سنه فطرتات دغامي اند زي بقلو فطرتات تشالو يلم كذا بحالا نو ورس برس فطرتن فطرتران فطرتران يونو يتفطاطرو اندو باندو بوف زرش يتبازا يمطاو انجي وي مسكاون هيوتاچو يقوي يقتلو زافات بقلالچ كذا كلاواله فريوا سيبتن ليلا زافات بقلالچ فريوا سيبتن كفري فري نو يتبازا يمطاو انجي በእግዚአብሔር ቃል ድጋሚ ይሁኑ ይያለ ድጋሚ አሁንም ይሁኑ ይሁኑ ይያለ አልፈጠረም ከድንግል ማርያምም ክርስቶስ አንድ ጊዜ ተወለደ ከዛ በኋላ ድንግልናው እንደ ተዘጋን ያለው ማንንም ከዛ በኋላ ከሷ እሱም ድጋሚ ከሷ ሌላ ልጅ አልወለደ እሷም ከዮሴፍ ወይም ከሰው ሌላ ባላግብታ አልወለደችም ህትምትናት የተዘጋች ልጅ ግልጽ ነው አይደል ስለዚህ ማክሰኞ እርሻ መባሏን በዚሁ አብራቹ አገናኙት ማክሰኞ የተፈጠሩት በእግዚአብሔር ቃል ብቻ ነው የተፈጠሩ ገበሬ የሚባል ነገር የለም ማለት ነው የእግዚአብሔር ቃል ነው ገበሬው ማለት ነው። እሺ ሰዓት አለኝ? ይሄን ይመስላል የ እሺ እለተ ረቡ እለተ ረቡ የተፈጠሩ ፍጥረታት በሙሉ ከምድር በላይ ጨረቃ ፀሐይ ከዋክብት ናቸው። ፀሐይ በምስራቅ ወጣ በምዕራብ ተገባለች በመጽሐፍ ቅዱስም በአባቶቻችንም ትምርት እንማራለን ይሄን ትምርት ለመሻር ምድር ተዞራለች ብለው እነሱ ደግሞ ምድር የምትዞረው በምን ዙሪያ ነው የሚሉት አይደል በፀሐይ ዙሪያ ነው የሚሉት አይደል አሁን እንደዚህ ነው የምትዞረው እንዴ እንደዚህ እንደዚህ ነው የምትዞረው እንዴ እንደዚህ ነው እንደዚህ እንደዚህ ነው የምትዞረው እነሱ ሳይንስ እንደሚለው ማለት ነው ያ ማለት እዚህ ጋር ጨለማ ሲሆን ከዛ ፀሐይ ጋር ቆንጆ አሁን ብርሃን አገኘች ከዛ ጨለማ አገኘች ከዛ ብርሃን አገኘች እንደዚህ ያለ ነው የሚሄደው እ ይሄ ሳይንስ ፈጠራ ነው ምድር ነች የምትዞረው ይላሉ ታዲያ ወደ ጎን ነው ወይስ እንደዚህ ነው የዞርኩት እንዴት ነው የምትዞር የነበረባት ምድር የምትዞርከው እንደዛማ ከሆነ በጣም ይገርማችሁ ይሄ ሰፈር ወደ የሆነ ቦታ መዞር ነበረበት ማለት ነው ያ ይከብዳል ሳይንስን ለማመን በጣም ከባድ ነው ምድር እንደገና በዛ ላይ ክብ ናት ብለው ነበር ምድር ክብ ከሆነች እሺ ምናልባት እስራኤልና ኢየሩሳሌም አፍሪካ ግብጽ ምናምን እዚህ ጋር ይሆኑ ወደና አውስትራሊያ ወደና አሜሪካ ስትሄዱ ተዘቅዝቀዋል ማለት ነው እነሱ ውሃውስ እሺ ውሃው በነፋስ አውታራት ተወጥሮ ተይዟል ክብ ከሆነች ምድር በዚህ በኩል ያሉትስ እነ ቻይና እነ ህንድ እነሱ እነ እስያ እነ አውስትራሊያ ደግሞ ተዘቅዝቀዋል ማለት ነው እንዴት ነው የሚሆነው እነሱ ፀሐይን መቼ ነው የሚያገኙት ከስር ወይም ከላይ ከሆነ ፀሐይ ከጎን ከሆነች ማለት ነው እንደዚህ ከሆነ የሚዞረው እላይ ያሉት መቼም ቢሆን ፀሐይ ያገኙ ማለት ነው ስለዚህ ምድር ምንድናት ማለት ነው በሃይማኖት ትምህርት ጠፍጣፋራት ማለት ነው ፀሐይ በዚህ ወጣ በዚህ ተገባች በቃ እግዚአብሔር ፀሐይን እንድትወጣ እንድትገባ አድርጓታል ሌላ ፍልስፍና አያስፈልግም ማለት ነው ፀሐይ ተፈጥራለች ከዛ ጨረቃ ደግሞ ብርሃኗን ከማን ታገኛለች ከፀሐይ ቅዱሳን አባቶቻችን ቅድስናቸውን ከማን አገኙ ማለት ነው ከፀሐይ ከሆነ ከክርስቶስ ፀሐይ ከየት ትወጣለች ብያቸዋለሁ ከምስራቅ ምስራቅ ማናት ድንግል ማርያም ትርጓሚ ይሄ ነው ከጨረቃ ደግሞ ብርሃናቸውን የሚያገኙት ወይም ጨረቃ ስትወጣ አብረው የሚደምቁ ደግሞ ሌሎች ደማቆች ደግሞ አሉ ከዋክብት አይደለ ነጮች አስትሮይድ ይሏቸዋል የፈነዱ በእንትን በቢግ ባንግ የፈነዱ ትናንሽ አለቶች ናቸው ይላሉ ግን ምሳሌነታቸው የማን ነው የቅዱሳን በምድር ላይ ያሉ የቅዱሳን በስጋው ደግሞ ተወስነው ያሉ የነሱ ምልክት ናቸው የነሱ ምሳሌ ናቸው ማለት ነው ከዋክብት አይቆጠሩም በጣም ብዙ ናቸው የምድራሽዋና የሰማይ ከዋክብት እንደማይቆጠሩ ለአብርሃም በገባለት ቃል ኪዳን ማወቅ ይቻላል ቀናበልና ከዋክብትን ተመልከት ቁጠራቸው ሲሉ አይቆጠሩም ማለት አሻውን ተመልከት ይቆጠራል አይቆጠሩም ዘርህን እንደዚህ አበዛልሃለሁ አለ ስለዚህ ከዋክብትንና አሻውን ምሳሌ አድርጎ በሰው ልጆች የመሰለበት ቦታ አለ እነዚህ መቼ የተፈጠሩ ናቸው ሮብ እለታ ሐሙስ የተፈጠሩ ፍጥረታቶች አሉ።
انجدي الهتا حموس يتفطروا فطرات بملو بدرتاچو يميسابو بلو صافو تنيش انتن علاچو دي دكماچ وي تمرت استطاطو غرا غبال طورن ارلا ما تنيش فزاري فززاچو بي وي منالبات قرس يالبلا تنيش على مسلي ويم صوم صوم يا دكمو صوم سلونه بدرتاچو يميسابو انسسات بغري مش كركرو بغري مش كركرو بكن في ميبرو دم نفس حيوان دم نفس حيوان مالس جنتنا ما قسمت حالته زجاجلاچو مالس دم نفس حيوان يونو فطرات ماشي انزي فطرات بيبسنا በባህር ላይ አድርጎ ሁለቱም አቀላቅሎ ፈጥሯል እነዚህ ፍጥረታት አርብ ላይ ምን እናገኛቸዋለን አርብ ላይ ምን እናገኛቸው አርብ እስከ ጧት 3 ሰዓት ድረስ እንደዚህ አይነት ፍጥረታት ግን በየብስ የተፈጠሩ አሉ በየብስ እነዚህ አሁን ያልኳችሁ በመንደነው በባህር ነው በባህርም እንደ ዳክ ይያሉ የሚሳፈፉ በየብስ ላይም ያሉ በሁለቱም በኩል የሚንቀሳቀሱ ናቸው እነዚህ አሁን የተቀስኩላችሁ በባህር ላይም በየብስ ላይም የሁለቱንም አይነት ኑሮ የሚኖሩ ማለት ነው ለምሳሌ ኤሊ አለ ቻርል እንቁላሏን ለይቱን መታምጠለው ወይም ልጆቿን ተወልደው አሻ ውስጥ መታተጥልና ከዛ በኋላ ወደ ባህር ምትገባ ኤሊ አለ ቻርል አዞ የትን የሚኖረው ከውሃ ውጪ ይኖራል ግን ቀን ሙሉ ሲያድን የሚውለው የት ነው ውሃ ውስጥ ነው ልክ እንደዚህ ሁለት አይነት ባህር ያላቸው አሉ የውሃ ፍጥረታት ደግሞ አሉ አሳ በውሃ ውስጥ ልክ በዚህ ምድር ላይ ፈረስ እንደምንለው በውሃ ውስጥም አለ ነብር ብለ እንደምንለው በውሃ ውስጥም ሳይንስ ማሽን ማሳየር የለም አሁን ሁሉንም አይቻቸዋለሁ እግዚአብሔርን በጣም ድንቅ ነው የሚያሰኘው ቪዲዮቹ ደስ ይላሉ በእውነትም በሚድል ላይ ያሉት አሁን የባህር አንበሳ አይታችሁ አጣቁ ጺም ያለው በጣም ተለቀ ግን እግርና እጅ አለው የለውም በጣም የሚገርም ነው በውሃ ውስጥ ግን ያለው ጉልበት ከባድ ነው ልክ እንደዛ በየብስም በባህርም ደግሞ ሆኖ የተፈጠሩአሉ ይሄ ምሳሌነታቸው ከተጠመቁ በኋላ በባህር የሚኖሩ ሆኖ ወደ የብስ የሚሄዱት ምድራቸው ከተጠመቁ በኋላ ወደ አህዛብ ወይም ወደ ርኩሰት ወደ ኃጢአት የሚሄዱ ሰዎች ምሳሌ ማለት ናቸው። በባህር ውስጥ ብቻ ተፈጥረው በባህር ውስጥ ብቻ የሚኖሩት ደግሞ በጥምቀታቸው የጸኑ ሰዎች ማለት ነው። ገባችሁ? ምሳሌነቱ ከዛ ደግሞ አርብ ጧት ስትመጡ ደግሞ አርብ ጧት በየብስ ብቻ የተፈጠሩ ደግሞ አሉ። በየብስ ብቻ እንደተወለዱ እነዚህ አሁን ያልኳችሁ የሚበሩ አራዊት ብለን የቤት እንስሳ ብለን ምንጠራቸው በሙሉ ደግሞ በ አርብ ጧት እስከ 3 ሰዓት ድረስ ልክ 3 ሰዓት ሲሆን የሰው ልጅ ተፈጠረ ማለት ነው። ከጧቱ 3 ሰዓት የሰው ልጅ ተፈጠረ። በሚቀጥም የተፈጠሩ ስነ ፍጥረታት አጠቃላይ የሚያሳዩት የወንጌልን አንድምታ ነው። የወንጌልን አንድምታ ይተረጉማሉ። አርብ የእግዚአብሔር ቀን ትባላለች የጌታ ቀን ተብላ ትጠራለች አዳምና ሔዋን የሳቱባትም ቀናት የዳኑበትም ቀናት የሳቱት በአርብ ቀን ነው ጌታም ተሰቅሎ ሞትን ድል ያደረገው መቼ ነው አርብ ቀን ነው ስለዚህ በአርብ ቀን ደግሞ የሰው ልጅ ህይወትን ያገኘበት የተፈጠረበት ቀን ነው ደግሞ እንደገና መልሶ ስለዚህ አርብ ቀን አዳም የተፈጠረበት ቀን ነው አዳም ከመፈጠሩ ከ3 ሰዓት በፊት ጧት በደረታቸው የሚሳቡ በክንፋቸው የሚበሩ በእግራቸው የሚሽከረከሩ 3 አይነት ፍጥረታት ተዘጋጅተው ከጨረሱ በኋላ ነው አዳምን መጨረሻ ላይ የፍጥረታት መጨረሻ አድርጎ ከአዳም በኋላ ሌላ ፍጥረት አልፈጠረም ማጠናቀቂያውን የሆነው አዳም ከተፈጠረ በኋላ ሌላ ነገር ምንም አላደረገም እንደጨረሰ አርብ ቅዳሜ ምን አደረገ አረፈ ረፍት አደረገ እግዚአብሔር አረፈ ሲባል የሥራ ድካም ኖሮበት ሳይሆን ለኛ ምን ሊሰጠን አስቦ ነው
ቀዳሜን የረፍት ቀን አርጎ ሊሰጣና ሲሆን ስለዚህ አርብ ምንድነው የሥራ ማጠናቀቂያ ቀን ነው ማለት ነው። አሁን እናንተ ስትጽፉ ምን ትላላችሁ? በአርብ ቀን አዳም ተፈጠረ፣ በአርብ ቀን ተሳሳተ፣ በአርብ ቀን ህይወት አገኘ። እነዚህ ሶስት ነገሮች ከእናንተ መለየት የለባቸውም። በአርብ ቀን ተፈጠረ፣ አርብ ቀን ተሰናከለ ማለት ከሰባት ዓመት በኋላ ማለት ነው። አርብ ቀን ተሰናከለ። እንደገና ደግሞ በዕለተ አርብ ክርስቶስ በመስቀል ላይ ደሙን አፍስሶ ስጋውን ቆርሶ ህይወትን ሰጠው። ይሄ ዋናው የክርስቲያን ትልቁ ትምህርቱ ነው። በእግራቸው የሚሽከረከሩ የተባሉት እንስሳቶች ማንን ይወክላሉ? አሁን አዳምጡ። ሶስቱን ከጻፋችሁ በኋላ አዳምጡ። የሚጻፍ ሲኖር እኔ ራሴ ጻፍላችኋለሁ፣ ችግር የለውም። ወሳኝ ነገር ሲኖር እሺ። በእግራቸው የሚሽከረከሩት የተባሉት በዚህ ዓለም ላይ የሚል እንትን ያለ ምንም ኃይል የሚንቀሳቀሱ ሰዎችን የሚርመሰመሱ ሰዎችን እንዲሁ ለዚህ ለከንቱ ኑሮ ለኮንትራት እድሜ የሚንቀሳቀሱ ሰዎችን ምሳሌ የሚወክሉት እንዲሁ ሲባዝኑ በዚች ምድር ላይ ጠዋት ወጥተው ማታ ይገባሉ። ቤተክርስቲያን የሚያቋት ሲወለዱ በአርባ ቀን ሊጠመቁና ሲሞቱ ደግሞ በሬሳ ሳጥን ተጭነው መጥተው ሊቀበሩ ሲሉ ብቻ የሚያውቋት ሰዎች ይወክላሉ። በእግራቸው የሚርመሰመሱ ሰዎችን ማለት እንስሳቶችን ስናያቸው፣ በደረታቸው የሚሳቡ ደግሞ አሉ። በደረታቸው የሚሳቡ እንደ አዞ፣ እንደ እባብ፣ እንደ ዘንዶ እንዲሁም ደግሞ በደረታቸው እየተሳቡ የሚሄዱ ሌላም ትናንሽ ትላትልና እንደ ነፍሳት የመሳሰሉ ስነ ፍጥረቶች አሉ። እነዚህም የሚወክሉት ደግሞ በጣም ብዙ በዓለም ላይ በኃጢአተኝነት መንገድ ሄደው የእግዚአብሔርን ሕዝቦች ሊያጠቁ የሚፈልጉ የሚያደጉ ሰዎችን ውስጡን የሚሄዱ በሳር ውስጥ አሁን እባብ ሲሄድ አይታይም አይደል? ብዙ ጊዜ ሲነድፍ ነው የምናውቀው አይደል? በደረታቸው የሚሳቡ የሚርመሰመሱ የሚባሉት ብዙዎቹ ሰዎች መስለው ከኛ ጋር ተመሳስለው ጓደኛ መስለው እህት ወንድም መስለው ወይም ደግሞ ጎረቤት አገር ወዳድ መስለው የሚያጠቁን ሰዎች ምሳሌ ይመስላሉ። በዳግም ምጽአት ጊዜም ደግሞ በደረታቸው የሚሳቡ የሚባሉት ቅዱስ ሚካኤል ቀንደ መለከቱን በሚነፋበት ጊዜ ከሞቱበት ሰዎች በደረታቸው ተስበው ተነስተው የሚቆሙ እነዚህ አሁን ያልኳችሁ በደረታቸው የሚሳቡት በሙሉ አናኮንዳ፣ ኮብራ፣ እባብ የምትሏቸው በሙሉ ይቆማሉ አይደል? በስጋቸው በስጋ ይቆማሉ። አጥንት ግን ውስጣቸው አለ ይል በስጋ ነው የሚቆሙት። እና ቅዱስ ሚካኤል ቀንደ መለከቱን በሚነፋበት ሰዓት የመጀመሪያውን ቀንደ መለከት ሲሰሙ የሚቆሙትን የሚነሱትን ፍጥረታት ይወክላሉ። ከዛ በግራ ሁኑ እናንተ ኃጢአተኞች ናችሁ፣ በቀኝ ሁኑ እናንተ ጻድቃን ናችሁ ብሎ የሚወክላቸውን ሰዎች ይመስላሉ። ሶስተኞቹ ደግሞ የሚበሩ የተባሉት አዋፋት ማንን ይወክላሉ? የሰው ልጅ ሶስተኛውን የቀንደ መለከት ድምጽ የዳግም ፍጻሜ ጊዜ ክርስቶስ ለፍርድ ሲመጣ ቅዱስ ሚካኤል ሶስተኛውን መለከት ሲነፋ ነፍሳቸው ከስጋቸው ተዋህዳ ወደ ክርስቶስ በጽድቅ የሚያርጉ ሰዎችን ምሳሌ ይወክላሉ ማለት ነው የሚበሩት። ስለዚህ እያንዳንዳቸው ሰው ከመፈጠሩ በፊት መፈጠራቸው የሰውን ማንነት የሚወክሉ ናቸው ማለት ነው። ከሞታን መካከል እንደምንነሳ የሚያሳዩ ናቸው ማለት ነው። ከዛ ወደ ሰው ስንመጣ ሰውን ከምድር አፈርን ስጋው ከእንጨት ከተለያዩ ጠንካራ ከሆኑ ነገሮች ደግሞ አጥንቱን ሰርቶ ከውሃ ደሙን ሰርቶ ከነፋስ የሰውነቱ ሙቀት በጣም ሲያልበንና ሲሞቀን እዚህ አካባቢ በጣም የሙቀት ስሜት ይሰማናል አይደል? በጣም ሙቀት ያለበት አካባቢ ላይ ሙቀት ይሰማናል። ያ የነፋስ እኛ ከነፋስ ከፍለን ያገኘነው እንዳለ ማሳያ ነው። የተቀረው አንደኛው እሳት ነው። ትንፋሻችን ከነፋስ ሙቀታችን ከእሳት መገኘታችን ምሳሌ ነው። ስለዚህ እነዚህ አራት ነገሮች ከምድር አበጅቶ የ30 ዓመት ጎረምሳ አድርጎ አቆመው። ካቆሙ በኋላ በአፍንጫው የህይወትን እስትንፋስ ሰጠው፣ እፍ አለበት። ያ የህይወት እስትንፋስ በአዳም ውስጥ ከገባ ጊዜ ጀምሮ አዳም ህይወትን ያገኘው
ጊዜያዊ ሳይሆን ምናዊ ነው ዘላለማዊ ነው ስለዚህ ያቺ ከእግዚአብሔር ተቆርጣ የወጣችው ትንፋሽ ተከፍላ የወጣችው ትንፋሽ ስትመለስም ወደ ገነት ወደ መንግስታት የሚያስገባ ምን ሆነ መግባት አለበት ንጹህ ሆነ መግባት አለበት ንስሐ ያስፈልገው ለዚህ ነው የሰው ልጅ ንስሐ ግባ የሚባለው ቆሽሻ የነበረችው ከእግዚአብሔር ከወጣች በኋላ በሰዎች ንጻነት በሰዎች ኃጢያት በሰዎች ከንቱ መመላለስ የቆሸሸችውን ያቺ ነፍስ ንጹህ ሆና እንድትመለስ ስለተፈለገ ነው እግዚአብሔር ቆሻሻ ነገር ይወድለታል አይወድለትም ስለዚህ አዳምን ካቆመው በኋላ የህይወትን ትንፋሽ ሰጠ ያቺ እፍ ተብላ የገባችው ትንፋሽ ሶስት ባህሪ አላት ሶስት ባህሪ አንድ አካል ናት ሶስት ባህሪ አላት አንደኛ ትናገራለች ሁለተኛ ታስተውላለች ሶስተኛ ዘላለማዊት ናት አጠቃላይ አራት እና ሶስት ሲደመር ስንት ሆነ ሰባት በግዕዝ ሰባት ምን ይባላል ሳብ አይደል ሳብ የሚለውን ቃል ይዞ ሰው የሚለው ቃል መጣ ሰው የሚለው ቃል ሳብ ከሚለው የመጣ ነው ማለት ነው የሰባት ነገሮች ውህድ ውጤት ማለት ነው ስለዚህ ሰው ማለት ሳብ ማለት ነው ጻፉ ባው ሰው ማለት ሳብ ማለት ነው ሰው ማለት ሳብ ማለት ነው ሳብ ማለት ደግሞ ሰባት በቅንፍ ውስጥ ሰባት ቁጥር ተጽፎና ከሰባት ነገር የተገኘ ፍጥረት ማለት ከሰባት ነገር የተገኘ ፍጥረት ይሻ ከስር ሰረዝ ያረጋችሁ ትሄዳላችሁ አፈር ውሃ ነፋስ እሳት አፈር ነፋስ አፈር ውሃ ነፋስ እሳት ከዛ እነዚህ ለብቻቸው እነዚህ ታሰምሩባቸውና ባህሪያተ ስጋ ትላላችሁ ባህሪያተ ስጋ እዛ ከጎኑ ባህሪያተ ስጋ ትላላችሁ እነዚህ አራቱ ባህሪያተ ስጋ ይባላሉ ከስር ደግሞ ባህሪያተ ስጋ አይደል ከስር ደግሞ ህያዊት በቀንፉስ ዘላለማዊ ህያዊት ወይም ዘላለማዊት ዘላለማዊት ያዊት ዘላለማዊት አንድ አይነት ነው ከዛ ከሰር ደግሞ ተናጋሪ ወይም ደግሞ ነባቢት ተናጋሪ ትላላችሁ ነባቢት ተናጋሪ ከዛ ከሰር ለባዊት አስተዋይ ለባዊት አስተዋይ ከዛ ይሄንን በቀንፍ ውስጥ ባህሪያተ ነፍስ ትሉታላችሁ ባህሪያተ ነፍስ ከነዚህ ከአራት ነገር ከምድር አፈር አበጀው ገበሬ ዘር ካልዘራበት ምንም አይነት ሰው ካረገጠበት የሌላ ፍጥረት በሌለበት ከዚህ አበጀውና ሰጠው ሰባት ቀን ከዋለ በኋላ አዳም አንበሳ ሲመለከት ሴትና ወንድ አለ ነብር ሲመለከት የቤት እንስሳትን ሲመለከት ሁሉም ሁለት ሁለት ናቸው ወንድና ሴት ናቸው አዳም ብቻውን ነው ውሃ ለመጠጣት ወይም ደግሞ ወደ ውሃ ኩሬ ሲጠጋ በውሃ ውስጥ ምኑን አየ መልኩን አየ ፊቱን አየ ጓደኛ አገኘው ብሎ ውሃውን አፈፍ አድርጎ ያዘው ይላል የአባቶቻችን ትርጓሜ ሲያየው ውሃ ነው ተንቦጫረቀ የሚያገኘው ነገር የለም የመጀመሪያው አዳም ያዘነበት ቀን ያ ነው ሁሉንም ሁለት ሁለት ሆኖ አያቸው እሱ ብቻውን ሆነ ከዛ እግዚአብሔርም እንዲህ አለ ሰው ብቻውን ይሆን ዘንድ ግድ አይደለም ወይም ደግሞ ጥሩ አይደለምና ጓደኛ እንድትሆነው ረዳት እንፍጠርለት አለና ሔዋንን ሊፈጥር አሰበ እግዚአብሔር አዳምን ከምድር ይፈጠራው ከምድር እና ከሰማይ ከሰባቱ ባህሪያት ሔዋንን ደግሞ አዳምን እንቅልፉን አስተኛውና ከባድ እንቅልፍ ለቀቀበትና ከግራ ጎኑ
عندي تأنت وسده يا كين ما تأنت يا سلام مستعمل كونجو سيت عدرجو سرعت سلزي كل تاني يوم هاتن يا دام قوني ناتي مالتنا عندني يوم هاتن ما نج ندر ناتارلا كل تاني يوم هاتن يا ولني أسكنيش ما نات يا دام قوني نات سلزي أهوني ويندوت غرقول ناتشو عندو سدستنو إيه سبعتنو بس هاي اسم ترجعك دول ميجر ماشو كلارنا ساين سراسو ميرا كعكتو يمان سران جنا غري نبيو موسى أوريزا فترتين سيصف بزان غزي منا ماينت مرمر تلسكوب بيرلا مني لارا ويم ساون كادو مشي مايتو ثار لو ماسر يكبر سلزي غرقولنو غدولونات كاني غونو دمو مولونات سلزي بتشاو مون أي جبو بتشاو مون ماي جبو ويندلج بتشاو مون سلي لبتنا سنفس لهنا بتشا سايحور زاهر حيوان من فترو ما نور سلف اللجر ردات بتشانات تبلو سلمي جمتنا يشالم يوند بتشانات تبلا لا تجمت يسيت من التهور كامس شامس متوزمن بحالا ما ننجز تارجو ستة دنجل ماريا من عرنا أمس شامس متوزمن منو يمساسات ملكة ما نبرج سيد عرلا اليوم تكسو تشلو شيء صافو نتايو سلامون نداويت يتلايو تاريخوچم بزفنن يهون بغيت ماغيت موچاچو ليه يصفو سيت ليج يمسناكل مكنيات اندهورچ تاتكسوال برغيتم ادامن ياسناكلچو حيواننچ تاريخوم تصفوال گن يا هونو اندايقرنا ازابير يفطرو فطرت گودولو هونو اندايقر مانن نغست ارغو ستت دنگل ماريام ودزي سنمطا ادامن كباد انقلف لككبت يا 15 عامت ليج هونا حيوان تفطرچ ከዛ ሄዋን አዳም ከቅፉ ሲነሳ ምታምር ሴት ካጠገቡ ቁጭ ብሎ አየ አጥንትሽ ካጥንቴ ነው ስጋሽ ከስጋዬ ነው አንቺ ሴት ትባያለሽ ስምሽም ሄዋን ይባላል ብሎ ልክ ለእንስሳት ሁሉ ስም እንዳወጣ ለሷም ስም አወጣላት አዳም ነው ለእንስሳት በሙሉ ስም ያወጣው ለአንተ በመድር ላይ ግዛ ንጉስ ሆነባት በመድር ላይ የሚያስፈልግህ ነገር በሙሉ ከመድር ታገኛለህ أنت على كأخون باتشوا عدم إل تبارا له بلو عدم ميلون ملكام ميلون عدم ميلون عدم إل ميكائيل جبريل تبلو كم يتقرأ كل ما توني أنا قال أرجو عدم الفتره سأزي عدم من دي فتر إخزايري فلقو زت أنا زت أني هون من مارك فلقو ما تو مارك فلقو ما نيا قد جلو زت أنا زت أني أرجو ما نو ساتنا إل ورد قال مارك سأزي نيا يتفترنا يخزايرين كبرن جنوار سنو مالتهم هون ሰው የተፈጠረው ብላችሁ ጻፉ ሰው የተፈጠረው የእግዚአብሔር የሆነውን ሁሉ እንዲወርስ ነው ሰው የተፈጠረው የእግዚአብሔር የሆነውን ሁሉ እንዲወርስ ነው ስለዚህ ፈተና ላይ ሰው ለምን ተፈጠረ ብላችሁ ይሄ ነው መልሱ በቃ ሌላ መልስ የለው حملي حياة فتنة عند الله تنقرأت والله حملي حياة فتنة نوشي تقفون ملاتشو يان دان لو فتنة ونا تمتالج تقفون ملاتشو بطعم هاتشنوت بزو أتركموشي كاللانو فتنة يمتعو ستبالو دمو أتفرو ممزدنيان ميبالو ببيت كرسان فتنة يبالو كفت عويتو ودو فتنة ما تقوانا ميبالو سازي ممزدنيان مات يتمرنون من يهل يزانا لميلون ممزدنيان ونجي فتنة يبالو اشي سازي አዳምና ሔዋን የተፈጠሩት ክብሩን ሊወርሱ ነው ይሄንን ደሞ ጣላት ያውቃል አያውቅም ያውቃል አያውቅም ያውቃል ጣላት በደንብ አድርጎ ነው የሚያውቀው ይሄንን ያወቀው ግን ቆይቶ ነው ሰው እንደተፈጠረ አያውቅም ነበር ገነት ውስጥ ነው አገ ከገነት ተባሯል እሱ አይደለም ከመንግስተ ሰማያት ከገነትም ተባሯል ስለዚህ ያወቀው ቆይቶ ነው አዳምና ሔዋን በገነት ውስጥ እየተዛወሩ ይሄንን እንዳትበሉ ይሄንን ብቻ ብሉ የማትበሏት እቺ ዛፍ ብቻ ነው ሌላው ግን ተፈቅዶላቸዋል ተብሎ 7 አመት እየተዘዋወሩ ሲኖሩ በሔዋን እና በአዳም ሰውነት ላይ ያለው ልብሳቸው እኛ አሁን እንደምንለብሰው አይነት ወይም ቆዳ አይደለም የብርሃን ልብስ ነበር የሚለብሱት የብርሃን ልብስ ልክ አትብሉ የተባሉትን ሲበሉ ሰውነታቸው ላይ የነበረው ብርሃን ተገፎ አሁን እኛ ራቁታችንን መታየት እንደምንተፋፈረው ሆኖ እነሱም ተያዩ አፍራተም ነበር አታፍሮም ነበር እንደ ነውርም አይቆጠርም ነበር ለምን በብርሃን ተከበዋል የሚ እሷ ላይ የሚያዩ የብርሃንን ውበት እንጂ
የገለዋን እርቃን አይደለም። ስለዚህ ልክ ጸበለሷን ሲበሉ ሰውነታቸው ላይ የነበረው ብርሃን ተገፈፈባቸው፣ እጃቸው ላይ የሚከብዳቸው ነገር መጣ። ምን ነው ጠፍር አልነበራቸውም፣ ጠፍር ሆነ ማለት ነው። አዳምን ይሁን መጀመሪያ እስከ 7 ዓመት ድረስ ምን አልነበራቸውም? ጠፍር አልነበራቸውም። አባቶቻችን ሲያስተምሩ እንዲያው አሁን የጠፍራችን ከለር ነጭም አይደለም ቀይም አይደለም፣ ባለፈው ነግሬያቸዋለሁ፣ መካከለኛ ከለር ነው። አይንን አይበዘብዝም ይላሉ። ያ እነሱ ላይ የነበረው ከለር የብርሃኑ መጠን ያን ነው የሚመስለው። እና ሁልጊዜ ጠፍራቸውን ባዩት ቁጥር የበሉትን ጸበለስ ያስታውሳሉ። ባልበላን ኖሮ እንዲህ ያለ ብርሃን ከቦን ነበር እያሉ ጥፍራቸውን ያያሉ። ስለዚህ ዛሬ ጥፍር ቀለም የሚቀቡ ሴቶች ምንድን ነው እያደረጉ ያሉት ማለት ነው? አዳምና ሔዋን የተሰናከሉትን ወይም የሰሩትን ኃጢአት ደግመን መስራት እንፈልጋለን። ምክንያቱም ይሄ ጥፍር በእርግጥ ካላወቃችሁት ነው፣ ካላወቃችሁት ችግር የለም። ካወቃችሁት በኋላ ግን ምን ነው ባላወቁት እንዳትሉ። ቀለም የሚቀባው መጀመሪያ ምንድን ነው? ግድግዳ ነው አይደለ? ሰው አይቀባም። ቅቤ ብቻ ነው የተፈቀደው ለኛ። እና ጥፍር ቀለም መቀባት ማለት ምን ትርጉም ይሰጣል መሰላችሁ? የፈጠርከውን ጥፍር ማየት አልፈልግም፣ አዳምና የተሰናከሉትንም ማስታወስ አልፈልግም። እኔ የምቀባው አንተ እንድናስታውሰው፣ የአዳምን ያህን ኃጢአት እንድናስታውሰው፣ የሰራህልንን ሌላ ተጨማሪ ፍጥረትን ማየት ስለማንፈልግ እቀባዋለሁ ማለት ነው። ሌላው ደግሞ አንተ የፈጠርከው ጥፍር የሰራህልኝ ነገር ስለማያምር እኔ ተጨማሪ ልቀባው ማለት ነው፣ የበለጠ ላሳምረው ማለት ነው። ስለዚህ እግዚአብሔርን ምን እያደረግን ነው? አቅመ ቢስ ወይም ደግሞ ስራውን እያጎደልንበት ነው ማለት ነው። ኃጢአታችን እንድናስታውስ እንኳን ሲሰጠን እሱንም ደግሞ አጠፋ ነው ማለት ነው። አሁን ሌዝቢያን የሚባሉት ሴትና ሴት ወንድና ወንድ የሚቀቡት ጥፍር ቀለም ምን አይነት ነው? እዚህ ጋር ሌላ፣ እዚህ ጋር ሌላ ነው አይደለ? የተለያየ እናንተውን ፋሽን መስሏችሁ ልታደርጉት ትችላላችሁ። አምስቱንም የተለያየ ቀለም ነው የሚቀቡት። ይህን ራሱ 7 አይነት ቀለም ይቀቡታል። አሻም የሚል ቴሌቪዥን ፕሮግራም አይታችኋል? አርማውን አይታችሁታል? 7 አይነት ቀለም ያለው የማን እንደሆነ መርምሩት። እንደዛ አይነት ቀለም ህዋዊ የሚለውን የሞባይል ጀርባው ላይ ያለውን ምልክት እንደዚህ ዞ አበባ የምትመስል ነገር በሰባቱም ቀለም ነው የሚሰራው። የግብረ ሰዶሞች ምሳሌ ነው። የባንዲራቸው እነሱ የሰሩት ባንዲራ አለ። ስለዚህ ያንን በጥፍራችን ላይ ያደረግን ማለት ጭራሽ የባሰ እንዲያውም የሔዋን ለአዳም መሆኗን ሳይሆን ሔዋን ለሔዋን ወይም ሴት ለሴት የሚለውን የሰይጣንን ወይም የስማዚያ በመጽሐፈ ሄኖክ ምዕራፍ 2 ላይ ያለውን ሴትና ወንድ፣ ሴትና ሴት፣ ወንድና ወንድ የግብረ ሰዶሞችን ኃጢአት መድገም እፈልጋለሁ፣ አይደለም ወንድ ላገባ ቀርቶ ተጨማሪ አንተን አበሳጭሃለሁ ማለት ነው። እግዚአብሔርን የበለጠ ማስቆጣት ማለት ነው። ስለዚህ ተጠንቀቁለት። የአዳምና ሔዋንን ታሪክ በምስጢረ ስጋዌ ላይ በደንብ ተርክላችኋለሁ፣ ታሪካቸው እንዴት እንደሆነ ከዛ ጋር ስለሚገናኝ ማለት ነው። አሁን አዳምና ሔዋን፣ አዳም የምድር ማህፀን ልጅ ነው፣ ሔዋን የአዳም የጎኑ ልጅ ናት። እኛ ደግሞ የየትኛው ልጆች ነን? የሔዋን ሶስተኛ ማህፀን ልጆች ነን ማለት ነው። እኛ የተገኘ ነው ከሔዋን ማህፀን ነው። ሔዋን ከአዳም ጎን ማህፀን ተገኘች፣ አዳም ደግሞ ከምድር ማህፀን ተገኘ። ስንት ማህፀን አለ ማለት ነው? 3 ማህፀን አለ። እግዚአብሔር በሶስት ማህፀን ያደረገው እሱን እንድናውቀው የሚያደርግበት ጥበቡ ነው። ይሄ ዘዴው ነው። ምስጢረ ጥምቀትና ምስጢረ ትንሣኤ ሙታን ላይ በደንብ እናገኘዋለን። ይሄን በደንብ እንማማረዋለን፣ ለምን ይሄን አደረገ የሚለውም ማለት ነው። ይሄን ይመስላል። በአርብ ቀን የሰው ልጅ የተፈጠረው። አርብ ቀን የጌታ ቀን ትባላለች። አርብ ቀን የማን ቀን ትባላለች? የጌታ ቀን ትባላለች። የእግዚአብሔር ቀን ትባላለች። ዮሐንስ 8:16 ላይ የጌታ ቀን ተብላ ትጠራለች። እሺ፣ ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ጥያቄዎች ካሏችሁ በወረቀት ጽፋችሁ መጠየቅ ትችላላችሁ። ያልገባችሁ ነገር ካለ ሳስተምር ሀሳቡ እንዲረዳችሁና እንዲገባችሁ በብዙ አይነት ምሳሌ ስለማስተምር ምናልባት ሰዓት እየተሻማም ከሆነ አስተያየት ይቻላል። ቆየ እግዚአብሔር
አልፋና ኦሜጋ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ቃል ሥጋ ነውና እግዚአብሔር ልጄን ስሙት አለ መለኮት ከሥጋ መዋሃዱን ወልድ መሰከረ ለእርቀ ሰላሙ መንፈስ ቅዱስ በርግብ ተመሰለ የአብርሃም እንግዳ በዛሬው ቀን ሥላሴ ተባለ ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ምስጢረ ሥላሴ በዮርዳኖስ ለሰው ተገለጠ ሰው በድሏልና ዳግም ልደት መወለድ በለጠ በሱ ደስ የሚለኝ የምወደው ልጄ ይህ ነው አለ በሥጋ ወደሙ ተቀደስን የሰው ልጅ ታደለ ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ አይን ሰርቶ በድፍን ግንባር ላይ እንዲሆኗልና የፈጣሪ ሥራውን እንለይ ፍጻሜ የሌለው መጨረሻ ለክብረ መንግሥቱ ድንቅ መካር አምላክ እግዚአብሔር በኃያልነቱ ሰውን ማዳን ያውቃል እግዚአብሔር በፍጹም ደስታ እንዘምር ሰውን ማዳን ያውቃል እግዚአብሔር
بفتوم دستا انزمير بمشم بنقا اكزابهير الفانا اوميغا بمشم بنقا اكزابهير الفانا اوميغا كفترتات بفيت ينبرا سلوس قدوس هونو يكبرا كفترتات بفيت ينبرا سلوس قدوس هونو يكبرا ومام لكونو تغلطا بجنجل ما هزن لهيوان مزنانيا كاملاكاچن مريم تسدچن مجمر يقالو ينبرو اغزابير بيچانو قالم سغا هونو كله برسو تفصم عينن سون ما دانياو قال اغزابهير بفتوم دستا انزمير سون ما دانياو قال اغزابهير بفتوم دستا انزمير بمشم بنقا اغزابهير الفانا اوميغا بمشم بنقا اغزابهير الفانا اوميغا كفترتات بفيت ينبرا سلوس قدوس هونو يكبرا كفترتات بفيت ينبرا سلوس قدوس هونو يكبرا بمشم بنقا اغزابهير الفانا اوميغا بمشم بنقا اغزابهير الفانا اوميغا كفترتات بفيت ينبرا سلوس قدوس هونو يكبرا كفترتات بفيت ينبرا سلوس قدوس هونو يكبرا